የሆነ ቀን ተመድቦለት አሁን እኛ እንደምናከብረው ትንሳኤን ባዓል አከብሩም ነበረ እግዚአብሔር አምላክ ያህዌ የግብፅን አማልክት የቀጣበት ያዋረደበት የመላ አለሙ የአጽናፍ አለሙ ገዢ እንደሆነ ያሳየበት ምልክቶች ናቸው ሰይጣን ሁል ጊዜም ሙሉ ውሸት ይዞ ቢመጣ የሚቀበለው እንደሌላ ያውቃል ከክርስቶስና ከክርስቶስ ጋር ብቻ በተገናኘ መንገድ ልናስተላልፍ ይገባል እንደውም ፈርዖን ምን ብለው ያስባሉ በስጋ የተገለጠ መለኮት ኢየሱስ የለም ማለት ሌላ ኢየሱስ ግን ያቀርባል በክብር ከፍ ከፍ ብሏልና ፈረስና ፈረሰኛውን በባህር ጥሏልና ሃይማኖት መቀላቀል አሁን በእኛም ዘመን አለ ከክርስትና መሰረታዊ ፅንሰ ሀሳቦች ውጭ የሆኑ ለጆሮ ለስጋ ደስ የሚሉ በምስጋና የተፈራም ድንቅን ደግሞ የሚያደርግ እንዳንተ ያለ አምላክ ማን ነው እዚህ ውስጥ ክርስቶስ የታለ እዚህ ውስጥ የታለ እዚህ ውስጥ መልክቱ የታለ የሚለውን ነው ማየት ያለብን ሁለቱ ሃይማኖቶች መንገድ ለዩ ተብሎ የሚታሰብበት ጊዜ አለ ደስ ይሌለ ለስጋ በቃ እንዲ ቀን ነው የፌስት ቀን ነው እየተባለ እና ይበረዛሉ በአንድም በሌላ መንገድ ትንሣኤ የለም በፊትም የነበረ ትምህርት ነው አልኩ ሰዱቃውያን ይሉ ነበር ስቶይክስ ይላሉ ኢፒካሪያንስ ይላሉ ኖ የእናንተ በዓል አደለም እኛ የምናከብረው በዓል እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል መታሰብ ያደረሳችሁ የተወደዳችሁ ተመልካቾቻችን የሽማ ፖድካስት ነው ዛሬ ልዩ የበዓል ፕሮግራም ይዘንላችሁ መተናል ቆይታችሁን ከእኛ ጋር አድርጋችሁ እንድንደማመጥ እንድንሰማማ ግብዣችንን እናቀርባለን አብራችሁን ሆኑ የተወዳጁ ተመልካቾች ዛሬ እንግዲህ እንደዚህ በበዓል ልብስ አሸብርቀን ልዩ የበዓል ፕሮግራም በአሉን አስመልክተን ወደ እናንተ ይዘን መጥተናል እንደዚህ ፕሮግራሞቻችንን ወደ እናንተ እያዘጋጀን ስናቀርብ እናንተም ደግሞ በፍጥነት ምልክቶቻችን እንዲደርሷችሁ ሰብስክራይብ በማድረግ እንዲሁም ሀሳብ አስተያየታችሁን በመስጠት ከኛ ጋር አብራችሁ እንድትሆኑ በዚሁ አጋጣሚ ጥሪያችንን እናቀርባለን እንኳን አደረሳችሁ በአል እንዴት ነው ባል ቆንጆ ነው ኢብሳ ጠፍታ ቆይታ እስኪ እንኳን አደረሳችሁ ብል እስኪ በመላው አለም ለሚገኙ የትንሣኤን በአል ለሚያከብሩ ክርስቲያኖች በጠቅላላ እንኳን ለትንሣኤ በአል አደረሳችሁ አደረሰን ማለት ትወዳል አሜን እናመሰግናለን ህሊ እንኳን አደረሳችሁ ማለት እኔም ለመላው ኢትዮጵያውያንና ኤርትራውያን እንኳን ለትንሳዊ ባል በሰላም አደረሳችሁ አቤል እኔም እንግዲህ እንኳን ለትንሳኤ በአል አደረሳችሁ ላለው ይህን በአል ለምታከብሩ መላው ክርስቲያኖች ለኢትዮጵያውያን ለኤርትራውያን ይሄ በአል የሚመለከታችሁ ሁሉ እንኳን አደረሳችሁ ማለት ወዳለሁ በድጋሚ እንኳን አደረሳችሁ ብያለሁኝ ዛሬ እናንተ ጋር አብረን በአልን የምናሳልፈው ኢብሳ ቡርቃ ሊናጥላባቸው አቤል ዘውዱና ኔ ትግስት እጅጉነን በድጋሚ አብራቸውን ቆዩ ዛሬ የምንነጋገርበት ዋና ርዕሰ ጉዳይ ያው ያለንበትን በአል ስለሆነ ስለዚሁ በአል ነው የምናነሳው እና እንደው ርዕሱን ትንሣኤ ወይስ ፋሲካ ብንለው ይስማማዋል ብዬ አስባለሁኝ ለምን ብዙዎቻችን ፋሲካ ብለን እንጠረዋለን ደግሞ ሌላው ትንሣኤ ና ምንድን ነው የሁለቱ ግንኙነት አንድነት ታሪካዊ አመጣጣቸው የተቀላቀለባቸው ነገር አለ ወይ እነዚህ እነዚህን ሁሉ ነው የምንዳስሰው ና ፋሲካና ትንሳኤን እንዴት እንደምንረዳው እንዴት እንዳገኘ ነው ነው ለተመልካቾቻችን ዛሬ ይህን መልእክት የምናደርሰው ና ከአቤል ጀምር እስኪ እሺ አመሰግናለሁ እንግዲህ ዛሬ በተለይ ለክርስቲያኖች በጣም ትልቅ ቀን ነው ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ሞት ሞት እንድል አድርጎ እየተነሳበት እለት አድርገን መታሰቢያውን የምናከብርበት እለት ነው እና እንግዲህ በጣም ትልቅ እለት ነው ለዛ ነው እንግዲህ የበዓል ልብሳችን እንደ መቅ አሸብርቀን ቀለል አድርገንም ነው የምናወራው እ የተወሰኑ ነጥቦችን በአል በመሆኑ መጠን እዛው ላይ ለማንሳት ነው እንግዲህ ትንሣኤ ወይስ ፋሲካ የሚለው በጣም መሰረታዊ ሀሳብ ነው ብዙ ጊዜ እየለዋወጠን እንጠቀመዋለን ፋሲካን እናከብራለን እንላለን ትንሣኤ እናከብራለን እንላለን ግን ያው ሁለቱ የተወሰነ ልዩነት እንዳላቸው በኋላም በደንብ በምናደርገው ዲስከሽን እናነሰዋለን እስቲ ወደ ዋናው ከመግባታችን በፊት የተወሰነ ታሪካዊ እንትኑን ጥቂት ነገር ልበልን እንደ መነሻ ያክል ከክርስቶስ ልደት በፊትም እንዲህ አይነት ክብረ በዓሎች ስማቸው ፋሲካ ወይም ትንሣኤ አይባልም እንጂ በተለያዩ ማህበረሰቦች ዘንድ እንዲህ አይነት ክብረ በዓሎች ሲከበሩ ቆይተዋል በተለይ ይሄ ወቅት ከዝናብ መምጣት እና አዲስ ህይወት ከመጀመር ጋር ብዙ ጊዜ ስለሚያያዝ አብዛኛው የዓለም ክፍል ላይ ይሄ አሁን ያለንበት የሚያዝያ ወር ተክሎች የሚበቅሉበት እና ህይወት ሪጁቪኔት የሚያደረግበት እንደ አዲስ የሚቀጥልበት ነው ተብሎ ስለሚታመን እንግዲህ በተለይ የድሮ ማህበረሰብ እንግዲህ አግራሪያን ነው ያ ማለት ምንድን ነው በግብርና ላይ የተመሰረተ ማህበረሰብ ስለሆነ የነበረን በቃ ህይወቱ ቀጥታ ከ ዝናብ መምጣትና ለመምጣት ጋር እንዲሁም ደግሞ ከሰብሎች ከእጽዋት ጋር ቀጥታ የተገናኘ ስለነበረ ይሄ ወቅት በጣም እንደ ትልቅ የአምልኮ ወቅት የሚወሰድበት ሰዓት ነበረ የፈርቲሊቲ ወቅትም ነው ተብለው ይታሰባል እና እንግዲህ ከዛ በፊትም በነበሩ የተለያዩ አምልኮች ይህን ወቅት ሲያከብሩ ኖረዋል የዓለም ህዝቦች ማለት ነው እግዲ ፈርቲሊቲ ይቀጥላል ፈርቲሊቲ የሚሰጡ አምላኮቻቸውንም ጣዖቶቻቸውንም ሲያመልኩ ሲያከብሩ ኖረዋል ማለት ነው ሶ ከዚህ አንጻር ይሄ ወቅት በጣም ለረጅም ጊዜ ብዙ ብዙ ሰዎች ያከብሩት የነበረ ወቅት ነው ከፋሲካ ጋርም እንደው ስናያይዘው ከክርስቶስ ልደት በፊትም ከክርስቶስ ወደዚች አለም መምጣት ስጋ ለብሶ ወደዚች አለም ከመምጣቱ በፊትም እንዲሁ አይሁዶችም ስያሜውን ፋሲካ ብለው ከግብፅ ስርዓት ነፃ የወጡበትን ጊዜ በሰፊው ሲያከብሩ ኖረዋል ዘመናት ማለት ነው ወቅቱ ተመሳሳይ ነው የአይሁድም ፋሲካ ክብረ በዓል ማለት ነው እና እንግዲህ ከረጅም ጊዜ ጀምሮ ይሄ ወቅት የፌስቲቫል እና በርካታ ክብረ በዓሎች የሚጸለይበት የሚበላበት የሚጠጣበት እንደሆነ ቆይቶ እንትን ብሏል ከዛ ከክርስቶስ መምጣት በኋላ ደግሞ እንግዲህ ከጊዜ በኋላ በመጡ የሃይማኖታዊ ውሳኔዎችም የሰዎች ልምምድም በተለያዩ እንትኖች እንግዲህ ፋሲካ በዚህ ቀን እንዲከበር ተወስኖ እየተከበረ ይገኛል ማለት ነው ከሺህ ዓመታት በፊት ጀምሮና እና የፌስቲቫል ወይም ደግሞ የክብረ በዓል አመት ሆኖ ወቅት ሆኖ የቆየ ጊዜ ነው ብዬ ማንሳት ችላለሁ ከታሪካዊ ዳራው ስነሳ ማለት ነው ስቲሌሎቹን ደግሞ ብዛምን ትጨምራለ ከጊዜ ቆጠራ ወይም ከወቅት ጋር ተያይዞ ያለው ነገር ዘፍጥረት አንድ ላይ ምናልባት የአራተኛው ቀን ፍጥረት በእግዚአብሔርም አምላክ በሰማይ ላይ የሚሰለጥኑ ሁለት ታላላቅ ብርሃናትን እንዳደረገ እናንባለን አንደኛው የብርሃን ምንጭ በቀን እንዲሰለጥን ሌላኛው ብርሃን ደግሞ በሌሊት እንዲሰለጥን ከዚያ የተሰጡበትንም ምክንያት ጸሐፊው ሲያስረዳ ወቅቶችን ያሳውቁ ዘንድ ክብረ በዓላት የሚጀምሩበት ጊዜ ይታወቅ ዘንድ እንደተሰጡ ጥቆማ እናያለን ስለዚህ የሰው ልጅ እነዚህ ተፈጥሯዊ ክስተቶችን ለአምልኮት በብዙ ከጥንትም ጀምሮ ሲጠቀማቸው ነበር ከዚ አሁን ስፔሲፊካሊ አሁን አቤላ ያነሳው የጊዜ ይሄ ስፕሪንግ ኤኮኖክስ ምንለው ወይም ቨርናል ኤኮኖክስ ተብሎም ይጠራል ምን ማለት ነው ምድር ለምሳሌ ጥንታዊ ግሪኮች ይሄንን ቀድመው በማወቅ ቀዳሚ ናቸው ምድርን የተሻለ ለመጓዝ እድል አግኝተው ስለነበር ለምሳሌ የምድር ወገብ ከዛ የካንሰር ትሮፒክ ኦፍ ካንሰር ትሮፒክ ኦፍ ካፕሪኮርን የሚባለውን ነገሮች ለማወቅ ችለዋል በዛ መሰረት ለምሳሌ አማርኛቻቸው እንግዲህ ምን እንደሆነ እኔ እንጃ ግን ኦቨርሄድ ወይም በአመቱ የትኛው ጊዜ ቱ ጋር እንደሚሆን ኦረዲ አውቀውት ነበር ስለዚህ አሁን ቅድም አቤል ላለው ልክ ነው ይሄ ማርች ላይ ኦቨርሄድ ሰን የምድር ወገብ ላይ ይመጣል ፀሐይ ከትሮፒክስ በእንቅስቃሴ ብዙ አትርቅም ስለዚህ ሁለት ጊዜ አመቱ ላይ ኢኩዌተር ላይ ትሆናለች ከዛ አንድ ጊዜ ካፕሪኮርን ላይ ትሆናለች ከታች አንድ ጊዜ ደግሞ ካንሰር ላይ ከላይ ትሆናለች ስለዚህ ያ ጊዜ ለምሳሌ ለጁን ሲሆን ጁን 2 ሲሆን የሰሜኑ ንፍቀ ክበብ ሳመር ይጀምራል ለምዕራቡ ሶሪ ለደቡባዊ ያለም ንፍቀ ክበብ ደግሞ ዊንተር የምንለው ጊዜ የክረምት ወር ይሆናል ማርች እና ሴፕቴምበር ላይ ሲሆን ግን ይሄኛው ደግሞ ስፔሲፊካሊ ማርች ላይ የሚሆነው ኤኮኖክስ ግሪክ ነው ኤኮኖክስ አማርኛቸው ኢኳል ናይትስ እንደማለት ነው ኩለሊት ስለዚህ የቀንና የምሽቱ ርዝማኔ ኩል የሚሆንበት ጊዜ ነው ጸደይ እንዳልከው ልምላሜ የሚመጣበት ጊዜ ነው የአዲስ ህይወት ጅማሬ ተደርጎ ይታሰባል የክረምት ወቅት አልፏል ህይወት ከምድር ሀይበርኔት አርጎ ከከረመበት ማቆጥቆጥ ይጀምራል ምድር መፈገግ ትጀምራለች እንትኑ እንደዛ ነው ከጊዜ ቆጠራ ጋር ተያይዞ ያለው በኋላ ቀኑ ያው ፊክስ የተደረገበት ደግሞ እሱ የራሱ ሌላ ታሪካዊ ከክርስትና ታሪክ ጋር ተያይዞ ሚሄድ የራሱ እንትን አለው ግን ወቅቱ እንደዛ ነው ይሄ ስፕሪንግ ኢኮኖክስ እንደዛ አይነት እንትን አለው ባህር አለው ወይም ገጽታ አለው መጀመሪያ ላይ እንዳነሳሁት እንግዲህ ከታሪካዊ ዳራው ስንመለስ ፋሲካ እና ትንሣኤ ምንድን ነው ተያያዥነታቸው ምንስ ነው ልዩነታቸው እኛ ሀገር እንደውም ከትንሳኤ ይልቅ ፋሲካ በሚለው ስሙ ነው የሚታወቀው እና ምንድን ነው ልዩነታቸው የሚለውን ነገር ብናይ እንግዲህ እንደምናውቀው ፋሲካ ከዘጻት ጀምሮ ዘት መጽሐፍ ላይ የምናገኘው ነው ከዛ ጀምሮ የምናገኘው በአል ነው እስራኤላውያን ከግብጽ ባርነት ነጻ መውጣታቸውን ተከትሎ እግዚአብሔር አስር ታላላቅ ተአምራትን አድርጎ ነጻ እንዳወጣቸው እናስታውሳለን ከነዚህ ተአምራት ግን የመጨረሻውና የኢየሱስ ክርስቶስ ቤዛነት ተምሳሌት ወይም ጥላ ሆኖ የሚታወቀው የመጨረሻው ተአምራት ነው አስረኛው ተአምራት በግብጽ ቤት ያሉትን በኩራት በሙሉ የሚገድል የሞት መልአክ ታዞ ነገር ግን በእስራኤል ቤት እንዳይገባ የፋሲካውን በግ ና የደሙን ምልክት በመቃናቸውና በጎበናቸው ላይ እንዲያደርጉ እግዚአብሔር ያዘዘበት ደሙን ባየሁ ጊዜ ይአልፍ አለሁኝ ፓስኦቨር አደርጋለሁኝ ከሚል ቃል ፓስቨር ወይም ፓስካ ፓስካ የሚለው ቃል ትርጉሙ ፓስኦቨር ማለት ነው ከዛ የመጣ ቃል እንደሆነ እናውቃለን ስለዚህ ያ የሞት መላክ ከእስራኤላን ቤት የተከለከለበት በግብጽ ምድር ላይ የመጣው የሞት መልክ በአል ነው ያ በአል መታሰቢያ ተደርጎ የሚከበረው ለዛ ነው እግዚአብሔር ደግሞ ያን ቀን ብቻ ያንን ስርዓት እንዲፈጽሙ ሳይሆን ከግብጽ ምድር ከወጡ በኋላም በየአመቱ ቀን ወስነው ይህንን ጊዜ እንዲያስቡት አዟቸዋል የትኛውንም ተአምራት እንደዚህ መታሰቢያ እንዲያደርጉለት አልነገራቸውም የተለያየ ውሀ ወደ ደም ተቀይረዋል በዝንብ በቅማል በልዩ ልዩ ነገር ቀጥቷቸዋል እግዚአብሔር እንደውም ምን ይባላል እነዛ የቀሩቱ ዘጠኙ ተአምራት ግብጾች ያመልኳቸው የነበሩ አማልክቶች ምሳሌዎች ናቸው እና እግዚአብሔር መጀመሪያ የእሱን መዳን የእሱን ሊመጣ ያለውን ቤዛ ከማሳየቱ በፊት የእነሱን አማልክቶች ነው ቀጣቸው ይባላል አማልክቶቻቸው በሙሉ ከተቀጡ በኋላ ይሄ ሊሆን ያለውን በጌታችን በኢየሱስ ክርስቶስ ሊፈጸም ያለውን ቤዛነት የሚያሳይ የፋሲካ በግ እንዲያርዱና በጉ ነውር የሌለበት እንዲሆን አዟቸዋል ተባአት እንዲሆን አዟቸዋል ወይንም ወንድ እንዲሆን አዟቸዋል ከዛ ደግሞ በደሙ ሞት አልፎ እንደሚሄድ ነግሯቸዋል እና ይሄ ከጌታችን ከኢየሱስ ክርስቶስ የቤዛነት ስራ ጋር የመስቀል ስራ ጋር በጣም የተያያዘ ነገር እንደሆነ የምናየው እንግዲህ ምክንያቱም ካስታወስን ፋሲካ የሚከበረው ኒሳን በሚባለው ወር ነው እና ኒሳን በሚባለው ወር በአስረኛው ቀን ለመስዋዕት የሚሆኑ በጎች ወደ ኢየሩሳሌም የሚገቡበት ቀን ነው በአስረኛው ቀን ፋሲካ የሚከበረው በ14ተኛው ቀን ነው በኒሳን ወር በ14ተኛ ቀን በዚህ በአስረኛው ቀን የመስዋዕት በጎች በጣም ብዙ ሺ የሆኑ የመስዋዕት በጎች ወደ ኢየሩሳሌም ሲገቡ እያንዳንዱ ቤት ለራሱ እያንዳንዱ ሰው ለአባቱ ቤት አንድ በግ ስለሚል ማለት ነው ለቤተሰቡ አንድ አንድ በግ ይዞ ወደ ኢየሩሳሌም በሚያስገባበት በዚያ እለት ነውር የሌለበት ንጹህ የእግዚአብሔር በግም የዛለት ነው ወደ ኢየሩሳሌም የገባው በኢያሪኮ አልፎ ኢየሩሳሌም የገባው በአስር ነው በኒሳን አስር ነው የገባው ከበጎቹ ጋር እንደምናስታውሰው ደግሞ ዮሐንስ ወንጌል ምራፍ አንድ ቁጥር 29 ላይ መጥምቁ ዮሐንስ ጌታን አይቶት ምን ብሏል የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ብሎታል ይሄ የእግዚአብሔር በግ ለአንድ ቤተሰብ አይደለም እዛ ቦታ ላይ እንደነበሩት በጎች ለአንድ ቤተሰብ አይደለም የገባው ለአለም ሁሉ የሚሆን ነው ነውር የሌለበት ነው ተባእት ነው የእግዚአብሔር በግ ሆኖ ኢሳያስ 53 ላይ እንደምናገኘው ደግሞ በሸላቾቹ ፊት እንደሚታረድ በግ ዘማለ እንደሚለው እንደ በጎቹ ሳያውቅ ሳይሆን አውቆ ለመሰዋት ነው የገባው በጎቹ ወዴት እንደሚሄዱ አያውቁም የጎተቱ ሲወስዷቸው ዝም ብለው ነው የሚሄዱት እሱ ግን ምን እንደሚደረግበት አስቀድሞ እየተናገረ አይደል ለደቀ መዛሙርቱ በጣም በተለይ ስፔሲፊክ አድርጎ ወይንም ጥርት አድርጎ ሶስት ጊዜ በግልጽ ነግሯቸዋል ወደ ኢየሩሳሌም እንደሚሄድ ካህናት አለቆችና ለፈርሳውያን ታልፎ እንደሚሰጥ እንደሚሰቀል እንደሚተፉበት እንደሚዘባበቱበት እንደሚሞት ይህንን በደንብ ጥርት አድርጎ ተናግሮ እያወቀ በጎቹ ሳያውቁ እንደሚገቡት ሳይሆን እሱ እያወቀ ነው በአስር ወደ ኢየሩሳሌም ከተማ የገባው ገብቶ በ14 ነው እንግዲህ ልክ በጎቹ መስዋዕት በሚደረጉበት ጊዜ ነው እሱም መስዋዕት የሆነው ማለት ነው ይሄ የዓለም ቤዛ የእግዚአብሔር በግ እንግዲህ እንዳልኩት ለዓለም ሁሉ ነው ቤዛነቱ ለአንድ ቤተሰብ አይደለም ደግሞ ለአንድ ቤተሰብ አለመሆን ብቻ አይደለም ከዛኛው መስዋት ስርዓት የሚለየው በየአመቱም አይደለም የብራውያን ጸሐፊ እንደሚነግረን ለአንድ ጊዜ ለአንዴና አለም አይደለም የገዛ ደሙን ይዞ ስላጤታችን ስሬስ ወደ ቅድስት ገባ ይለናል ለዓለም የሚሆን ለዓለም ሁሉ የሚሆን አንድ እግዚአብሔር በግ ነውር የሌለበት ኢየሱስ ክርስቶስ የፋሲካው ምሳሌ ወይም ደግሞ ፋሲካው የእሱ ጥላ ነበረ ለዛ ነው ቀጣይነት እንዲኖረው እግዚአብሔር የነገራቸው ዘጠኙ ተአምራት ቀጣይነት ባለው መልኩ እንዲከበሩ እንዲታሰቡ እግዚአብሔር አላዘዘም አስረኛው ተአምራት ግን በየአመቱ አስቡት ከዛ ደግሞ መብል ብቻ ሳይሆን በዛለት የሚያደርጉት በፋሲካ ቀን እግዚአብሔር አባቶቻቸውን ግብጽ ባርነት እንዴት አድርጎ ነፃ እንዳወጣ የሚነጋገሩበት ለልጆቻቸው ያንን ታሪክ የሚነግሩበት የሚመሰክሩበት ልጆቻቸው ያንን እንዳይረሱ በልጆቻቸው ውስጥ የሚያትሙበትም ቀን ነው ይሄ የበአሉ አንድ የበአሉ አካባበር አንዱ ክፍል ነው ይሄ ራሱ ይሄንን ማድረጋቸው እና ይሄም ራሱ ጥላ ይመስለኛል ምክንያቱም እኛ ራሳችን የምን ምስክሮች ነው የተባል ነው የትንሳኤ ምስክሮች ከሆነን አደለ ትንሳኤውን ስናከብር ስለ ትንሣኤው እንመሰክራለን ወይ እነሱ ፋሲካን ሲያከብሩ እንዴት እግዚአብሔር ነፃ እንዳወጣቸው በምን አይነት ሁኔታ ይህንን ነፃነት እንዳገኙ ለልጆቻቸው ያ ታሪክ እንዳይጠፋ ይመሰክሩ ነበረ ምን እያደረግን ነው እኛ የትንሳኤን ባህል የምናከብረው የሚለው ነገር በኋላ የምንመለስበት ነው ስለዚህ ፋሲካና ትንሣኤ ተያያዥ ናቸው ስንል ከዚህ ዘጻት ላይ ካለው ቃል ተነስተን ነው አቤል አንብብልኝ እስኪ ታሪኩን እያንዳንዱን እየነገሩ ነው ስቲ እንዴት ነው ሂደቱ የነበረው እግዚአብሔር እንዴት ነው ከግብፅ ምድር እስራኤሎችን ያስወጣቸው ስ እንዴት ለመታሰቢያነት እንዲያውሉ ታደረገ የሚለውን ዘጻት 1ሁለትን ላንብበው ይህ ወር ለእናንተ የወር መጀመሪያ የአመቱ መጀመሪያ ይሁንላችሁ ለመላው የእስራኤል ህዝብ ይህንን ንገሩ ይህ ወር በገባ በአስረኛው ቀን እያንዳንዱ ሰው አንዳንድ ጠቦት ለቤተሰቡ አንዳንድ ጠቦት ለአባቱ ቤት ያዘጋጅ ማንኛውም ቤተሰብ ለአንድ ሙሉ ጠቦት ቁጥሩ አነስተኛ ከሆነ በጎረቤት ያሉትን ሰዎች ቁጥር እስከ ቅርብ ከሆነው ጋር በመካፈል መካፈል ይኖርበታል እያንዳንዱ ሰው በሚበላው መጠንም ምን ያህል ጠቦት እንደሚያስፈልግ መወሰን ይኖርባቸዋል የምትመርጡትን ጠቦት በግ ወይም ፍየል ሊሆን ይችላል ነገር ግን ምንም ነውር የሌለበትና አንድ አመት የሞላው ተባዕት መሆን አለበት ወሩ በገባ እስከ አስራ አራተኛው ቀን ድረስ ጠብቋቸው በዚያ ምሽት ጀንበር ስትጠልቅ የእስራኤል ህዝብ ሁሉ ይረዷቸው ከዚያም ከደሞ ወስደው የጠቦቶቹን ስጋ የሚበላበትን የእያንዳንዱን ቤት ደጃፍ መቃንና ጉበን ይቀቡ ስጋውንም በዚያችው ሌሊት በእሳት ላይ ጠብሰው ከመራራ ቅጠልና ካልቦካ ቂጣ ጋር ይብሉት ጥሬውን ስጋ ወይንም ቅቅሉን አትብሉ ነገር ግን ጭንቅላቱን እግሮቹንና ሆድቃውን በእሳት ላይ ጠብሳችሁ ብሉት ከስጋውም ተርፎ አይደር ያደረ ቢኖር ግን በእሳት ይቃጠል ስትበሉም ልብሳችሁን ለብሳችሁ በአጭር ታጥቃችሁ ጫማችሁን አድርጋችሁ በትራችሁን ይዛችሁ በጥድፊ ብሉት የእግዚአብሔር የህዌ ፋሲካ ነው እኔም በዚያች ሌሊት በግብፅ ምድር ላይ አልፋለሁ ከሰውም ከእንስሳም የተወለደውን የበኩር ልጅ ሁሉ እገድላለሁ የግብፅን አማልክት ሁሉ እፈርድባቸዋለሁ እኔ እግዚአብሔር ያህዌ ነኝ ደሙም ያላችሁበትን ቤት ለይቶ የሚያሳይ ምልክት ይሆንላችኋል እኔ ደሙን በማይበት ጊዜ እናንተን አልፋለሁ ግብፅን ስቀጣ መቅሰፍቱ አይደርስባችሁ ይህን ቀን መታሰቢያ ታደርጉታላችሁ በሚቀጥሉት ትውልዶች ሁሉ ቋሚ ስርዓት ሆኖ የእግዚአብሔር ያህዌ በአል አድርጋችሁ ታከብሩታላችሁ ይላል ያዚህ ላይ ምናልባት ፋሲካን ምንድነው ለአይሁድ ህዝብ ለአይሁድ ማህበረሰብ ከዛ ደግሞ ለይሁዲነት እምነት ለሃይማኖቱ ምን ትርጓሜ እንዳለው የተወሰነ ጫና ኢንፈሲስ ሰጥቼ ለማውራት ልሞክር ለቅድም ቲጂ እንዳልሹ የአስርቱ መቅሰፍቶች አስረኛውንም ጨምሮ ዘጠኙ ብቻ ሳይሆን አስረኛውን መቅሰፍት እግዚአብሔር አምላክ ያህወይ የግብፅን አማልክት የቀጣበት ያዋረደበት የመላ አለሙ የአጽናፍ አለሙ ገዢ ላእላይ እንደሆነ ያሳየበት ምልክቶች ናቸው ድንቆች ናቸው ምልክቶች ናቸው አሁን ስለ እስራኤል ፋሲካ የማለፍ በዓል አለፈ ማለት ነው ቀጥታ የቃሉ ያው ግሪኩ ፔስካ አደረገው በኋላ ማለፍ ነው አለፈ ታሪካቸው እንዴት ነው የሚጀምረው ያዕቆብ ሰባ ነብስ ሆኖ ነው ወደ ግብፅ የወረደው በከነአን ምድር ታላቅ ረሃብ እና ድርቅ በሆነ ጊዜ ነብስ ለማትረፍ ሰባ ነብስ ሆኖ ወደ ግብፅ ወርዷል እንግዲህ ቤተሰብ ሆኖ ወይም ክላን አንድ ክላን ሆኖ ግብፅ የገባ እስራኤል በኋላ ህዝብ ሆኖ ነው የወጣው ህፃናትና ሴቶችን ሳይጨምር ቁጥሩ 6 ድት ሺህ ወንድ ከግብፅ ወጥቷል ከዛ ግን እስራኤል በግብፅ ለአራት መቶ ዓመታት ያክል በባርነት ቆይቷል ዮሴፍን የማያውቅ ንጉስ ተነሳ እስራኤልን አስጨነቀ ባስጨነቋቸው ቁጥር ግን እስራኤል እስራኤላውያን ይበዙ ነበር አሁን ስለ ግብፅ ሌላው መርሳት የሌለብን ግብፅ የወቅቱ የዓለም ሀያል መንግስት ትልቅ ኢምፓየር እንደነበረ መርሳት የለብንም ገናና መንግስት ነው በጠፈር ምርምር አስትሮኖሚ ከዛ በቁጥርም ማቲማቲክስ ብዙ ነገር ላይ ከፊት ሆኖ የሚመሩ ናቸው በጣም አድቨንስድ የሆነ የህክምና ጥበብ አላቸው ምናልባት በኋላም ስለ ወደኛ ወደ ትንሣኤ ባለም ስንመጣ ኢቨን አስክሬንን መሚፋ የሚያደርጉበት ፕሪዘርቭ የሚያደርጉበት መንገድ የሚደንቅ ነው ስለዚህ ቤተሰብ ሆኖ በግብፅ የገባ ያ ህዝብ ሲጨነቅ ወደ የአባቶቹን አምላክ ድረስልን አለ እግዚአብሔርም ጽዋ ያው ለቅሷቹ ወደ ጆሮ ይደርሷል ጽዋው ሞልቷል ይሄን ህዝብ እቀጣለው ህዝቤ ነጻ ወጣሉ ምክንያቱም እስራኤል የእግዚአብሔር በኩር ነው የመጨረሻው ቅጣት ለዛ ነው እነዚህ እንዳለ ግብፃውያን ብዙ አማልክት አሏቸው ስለዚህ የፀሐይ አምላክ ለብቻው አለ ከዛ የውሃው አምላክ ለብቻ አለ ስለዚህ እያንዳንዱ መቅሰፍት አማልክቶቻቸውን እየቀጣ እየቀጣ መጣ የመጨረሻው አምላክ ራሱ ፈርዖን ነው እንደውም ፈርዖንን ምን ብለው ያስባሉ በስጋ የተገለጠ መለኮት እና የፀሐይና ቲንክ ምንድነው ሁለት የአሞን ኤንድ ራህ የሚባሉ አማልክት አሏቸው የእነሱ ልጅ እንደሆነ የአማልክት ልጅ እንደሆነ ከዛ በከፊል አምላክ በከፊል ሰው እንደሆነም በቀጥታ ያስባሉ ስለዚህ ፈርዖን እስራኤል በኩር ነው ልቀቅ የኔ ልጅ ነው ልቀቅ ሲባል አለቅም ስላለ የመጨረሻው ቅጣት በግብፅ ያለን በኩር በጠቅላላ እግዚአብሔር ቀጣ ስለዚህ የለቀቁበትም አጋጣሚ የመጣው እሱ ጋር ነው ታምራቱን እስከሆነ ርቀት ግብፃዊያንም ያው ለመሞከር ሞክረው ነበረ ሞክረው ነበር ብቻ ሳይሆን ተሳክቶላቸውም ነበር እስከሆነ ርቀት በኋላ ግን ይሄኛው ቅጣት ነው በእርግጥም እግዚአብሔር የግብፅ አማልክቶች ሁሉ አምላክ እንደሆነ ይሄንን ደግሞ እስራኤል በደንብ እንደተረዳ የምናውቀው ልክ ቀይ ባህርን እንደተሻገሩ ዝማሪያቸው ትዝ ይለናል አይደል በክብር ከፍ ከፍ ብሏልና ፈረስና ፈረሰኛውን በባህር ጥሏልና አማልክቶችን ቀጥቷል ነው ከዛ እንደውም ቃል በቃል ማርያም በምስጋና የተፈራ ድንቅን ደግሞ የሚያደርግ እንዳንተ ያለ አምላክ ማን ነው በቃ መልክቱ ገብቷቸዋል እና ስለዚህ የፋሲካ ለአይሁዲያ ነው እግዚአብሔር በታላቅ ማዳን ህዝቡን ከባርነት ያወጣበት ነፃ ያወጣበት ያላቀቀበት ነው ስለዚህ ያከብሩታል ለልጅ ልጆቻቸው ገድሉን ይናገራሉ እግዚአብሔር አዳንን የአባቶቻችን የአብርሃም የኢሳቅ የያዕቆብ አምላክ ከባርነት አወጣን ባሪያ ሆነን ኖረን ነበር ነፃ አወጣን ይሄ ክብረ በዓል ያ ነው ለዛ ነው ታሪካቸው አሴኔሽን ቤተሰብ ክላን ሆኖ ገባ ያልኩት ያ ህዝብ አሴኔሽን ታሪኩንም እግዚአብሔር ከዛ ከመውጣቱ ጋር እንዲጀምር አርጎታል ስለዚህ የአመቱ የመጀመሪያ የመጀመሪያ ወር ከዛ በሩም ቆጠራው እንደዛ 1አምስተኛው ቀን ይሄ ክብረ በዓል የሚሆነው ለዛ ነው እና በኋላ ወደኛ እንመጣለን ክርስትና ከመሰረቱ ይሁዲነት ነው ለዛ ነው የመጀመሪያዎቹ ደቀ መዛሙርትም ሐዋርያቱም የአይሁድ እምነት ተከታዮች ናቸው ስለዚህ ክርስቶስም ታልፎ ከመሰጠቱ በፊት የመጨረሻውን እራት እንደ እንደቆረሰ ፋሲካን እንዳከበረ ከዛ እንደውም በኋላ አንደኛው የሚመጣው እንትን ያ ነው ክርስቲያኖችም ያንን እንትኑን ስለተረዱት የአይሁድ በአልን ከክርስትና ጋር በኋላ ነው ራሱን እየቻለ ክርስትና ሰፐሬት ወይም ዲስቲንክት ሃይማኖት ወደ መሆን የመጣው ስለዚህ ያኛውን ሌገሲ እንዲከተል ከጊዜ ቆጠራውም አንዳንዶች እንደውም ራሱ የፋሲካ ቀን የትንሳኤም ቀን እንዲሆን የፈለጉበት አጋጣሚ ነበረ እንደዚ አይነት እንትኖች አሉና ወደ ኢትዮጵያም ስንመጣ ቅድም ቲጂ ጠቁመሻል አብዛኛው ሰው ፋሲካ የሚለው ቃል ነው ተውሎ ወደ የሚመጣው ኢትዮጵያ ደግሞ ያው ይሁዲነትንም ቀድማ ተቀብላለች ከክርስትና በፊት በታሪኩ አጋጣሚ ስለዚህ የክርስቲያንም ሆነን ቃሉ በጣም ፋሲካ ቶሎ ወደ ልባችን የሚመጣውም የዛ ተጽዕኖ ማሳያ ነው ምክንያቱም ወደ ታሪክ ብዙ አንግባ ግን ኮኔክሽን አለን ከሰለሞኒክ ዳይናስቲ የሰለሞን ስረ መንግስት ስለዚህ ኦሪጅኑን እዛ ጋር ከይሁዲነትም ክርስትናችን በተለይ በኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ሰፊ የሚባል ነጥብን ከጁዳይዝም ወይም ከይሁዲነት እምነት ወስዳለች ስለዚህ የበአል ስያሜው መቀራረቡም የዛ ማሳያ ነው ይጣላል ብዬ አላስብም እኔ ስያሜው በራሱ ቅድም እንዳልኩት ጥላ ነው ፋሲካ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምራፍ አምስት ቁጥር ሰባት ላይ እኮ ብሎናል ፋሲካችን ክርስቶስ ታርዷልና አሁን አካሉ ላይ ነው ያለነው ብዬ ነው የፋሲካ አካሉ ላይ ነው እንጂ የፋሲካ ጥላ ነው እነሱ ሲያከብሩ የኖሩት እግዚአብሔር ሊመጣ ያለውን እውነተኛ መስዋዕት ሊመጣ ያለውን እውነተኛ ነፃ አውጪ ሊመጣ ያለውን እውነተኛ ነፃነት የሚያመለክትበት የነበረ ነበረ የፋሲካ በአልም በብሉኪዳን ጌታም ራሱ ብሏል መጽሐፍት ሁሉ እኔ ይናገራሉ ብሏል የመስዋዕት ስርዓትን የቤተ መቅደስ ስርዓትን በምናጠናበት ሰዓት እንዳለ ስለ ጌታችን ስለ ኢየሱስ ክርስቶስ የሚናገሩ ሆነው ነው የምናገኛቸው እና ፋሲካን ብንለው እውነተኛ ፋሲካችን ኢየሱስ ክርስቶስ ታርዶለን ነው እና ፋሲካ ብንለውም ለእኛ ፋሲካ ማለት ማለት ነው ነፃ መውጣት ማለፍ ማለት ነው አደለ ሞትኛን አልፎን እንዲሄድ ጌታ ስለኛ ተላልፎ የተሰጠበት በአል እንደሆነ ነው እኛም የምናስበው እና ስሙ ብዙም የሚጣላ ነገር ያለ አይመስለኝም ምንድነው ስናይ ከጥንት ጊዜ አሁን በነበረንም ውይይት ትክክለኛውን መልእክት ለማውጣት እኔ ማስበው በራሴ የማምንበት ነገር ምንድ ነው የክፉ አለም ይጠቀምበታል የተለያዩ ዘጆችን ይጠቀማል አንደኛው የሚጠቀመው ዘጄ ትክክለኛውን ስዕል ክርስቶስ ነው ከመጀመሪያውም ጀምሮ ሂደቱ የሚያሳየው እንግዲህ ጥላ ነው የተፈጠሩት የነበሩት ነገሮች ስርአቶች እግዚአብሔር የሰጣቸው እንደዚህ አድርጎ ያላቸው ፓስቨርን ወይም ፋሲካን ብናየው ወደ ክርስቶስ ሊጠቁም ነው የነበረው ግን ያንን በቀጥታውን ስለ ክርስቶስ አታውሩ ወይንም ደግሞ ስለ ትንሣኤው አታውሩ ብሎ አይደለም የሚመጣው እነሱንም ስናያቸው አሁን የአረማውያን እምነት ነበረ ሲዝኑ ወይም ወቅቱ ራሱ ተቀራራቢ ነው ያው ክርስቶስ መቶታል ወይም አሸንፎታል ግን ልክ ወቅቱን ለምሳሌ አሁን በኒሳን ወር አአራተኛው ቀን ነበር አደለ ልክ በዛ ሳምንት የመጀመሪያ እሁድ ላይ የሚያከብሩት የአረማውያን ባህል ነበረ እምነት ነበረ እና ያንን የማስቀጠል ነገር ነው አሁን ስናየው ታሪኩ ላይ ራሱ አሁን የመጀመሪያው ከኢየሱስ ክርስቶስ ጋር የነበሩት ዮሐንስን ብናየው እንግዲህ እስከ መጨረሻ ድረስ ናራል ዝ ነው የሞተው እስከሚሞትበት ጊዜ ድረስ እስከ ወደ መቶ ከክርስቶስ ኢየሱስ ልደት በኋላ ማለት ነው እስከዛ አመት ድረስ እምነቱን አስጠብቆ ትክክለኛውን ነገር ሂደት እንዲከተሉ አድርጎ ቆይቷል ከዛ ከሱ በኋላ ፖሊካርፕ ብናየው እሱም እንደዚሁ ታሪክ እንደሚነግረም ማለት ነው ፖሊክራተስንም ተመሳሳይ በኤዥያን በእስያ እና ግሪክ የነበረው ስርዓት ክርስቶስን እንዲያሳይ ትንሣኤው እንዲያሳይ ይህንን የባእድ ወይም አረማውያን ባህል ሳይሆን በዛው ክርስቶስን የሚያሳይ እንዲሆንና ስፔሲፊክ ግን አንድ ታሪኩ የሚያሳየው የሆነ ቀን ተመድቦለት አሁን እኛ እንደምናከብረው ትንሣኤን በዓል አያከብሩም ነበረ እዛ ላይ ግን አሁን በሮሜ የነበረ ቪክተር የሚባል ገዢ ነበር እና ያ ገዢ ምንድን ያደረገው ከነዛ ጋር ለማቀላቀል አሁን ሁልጊዜ ይሄ ሲንክሬቲዝም የሚባል የሃይማኖት መቀላቀል አሁን በእኛም ዘመን አለ ለብዙ ለፖለቲካዊ ምክንያት ለመግዛት እንዲያመች የተለያዩ ሃይማኖቶችን የማቀላቀል እምነቶችን የማቀላቀል ሂደቶች አሉ ስለዚህ ይሄም ገዢ ወደ ነዛ የነዛ የአረማውያንን አካባበር ያመጣው ፈልጎ ነበር እና በሮም እንደውም የሆነ ጊዜ አንድ አዋጅ አውጥቶ ነበር የእሱ ጁሪስዲክሽን ወይም የእሱ የስልጣን ክልል ሮም ብቻ ነበረ ግን እሱ እስያና ግሪክ ላይ ያሉትን ጨምሮ እንትን እንዳይሉ በዛ ቀን እንዳያከብሩ እና ኤክስ ኮሚኒኬት እንዳያረጓቸው እንዳያናግሯቸው ሁሉ አዋጅ አውጥቶ ነበረ ግን የእሱ ግዛት ስላልነበረ ወይም የሱ የመግዛት የሚገዛበት ክልል ስላልነበረ ተፈጻሚነትን አላገኝም ስለዚህ አሁን በዚህ ሁሉ ሂደት ስናየው የሆነ ነገር አለ ብቻም ሬዚስት የሚቃወሙ የተከክለኛው የሆነውን ክርስቶስ እንዳይታይ ወደ ክርስቶስ እንዳያመለክት የሚያደርግ የሆነ ሬዚስታንስ ወይም ደግሞ ተጽዕኖ ለመፍጠር የሚሞክር ሀይል እንዳለ አምናለሁ ወደ ኋላ ታሪክ ታሪኮችን አሁንም ካለው አካባበር ጋር ደግሞ አያይዘን ብናየው ጥሩ ይመስለኛል ወደኋላ ታሪኮችን ስናይ የሀም ልጅ ኩሽ ሚስት ነበረችው እና ያቺ ጋር የወለደው ደግሞ ናምሩድ የሚባል ነበረ በአደን በጣም የታወቀ እና በዛን ጊዜ በነበረው ባቢሎናውያን ባቢሎን ውስጥ ስሙ መጽሐፍ ቅዱስ ላይ በአደን የታወቀ ወይ በአደን በጣም ጎበዙ ተብሎ ሁሉ እስከሚገለጽ የደረሰ ነበረ ስለዚህ አሁን ሲሞት እናትየው ልጇን ታገባለች ማለት ነው ናምሮድን ታገበዋለች እሱን ካገባችሁ በኋላ ከተወሰነ ጊዜ በኋላ እሱ ያ በአደን ሀያል የነበረው ሰው ይሞታል ይገሉታል ሊገሉትና አካሉን በታት ነው በየክልሉ ይሄ እንግዲህ ታሪክ ነው ይህን የሚገልጸው ይጥሉታል እና ያንን አካሉን ተሰበስብና ከዛ ውስጥ የቀራ አንድ አካል ነበረው እና ወደ ህይወት ያልመጣው በዚህ አካሉ ምክንያት ነው አሁን ግን እሱ የፀሐይ አምላክ ነው ወይም የሚባለው አምላክ ነው ብላ እንደዛ እንዲመለክ ታደርጋለች ከተወሰነ ጊዜ በኋላ የበል የፀሀይ አማልክት አምላክ ብለው በዛ ጊዜ የነበሩ ሰዎች ያከብሩ ነበረ ምንትላለች በጨረቃ እኔ የመጣሁት ከጨረቃ ነው እንደ ሌላው እንደ ሌሎቻችሁ ሳይሆን ከጨረቃ ነው የመጣሁት እና ጨረቃ ይሄ ኦቪሌሽን ሀያ ስምንት ቀን ያለውን ሂደት ጠብቆ ልክ ፉልሙን ወይም የሙሉ ጨረቃ በሚሆንበት ጊዜ እኔ ተፈጠርኩ ወይም ተወለድኩኝ ከዛ በኋላ እሷም ናምሩድን አግብታ የወለደችው ልጅ ነበር እና ያም የመጣው ከዚህ ይሄ ሙሉ ሳይክሉን ጨርሶ ቀጥታ ከዛ ነው የመጣው ብላ እሱም እንዲመለከ ታደርጋለች ይሄ ልጅ ደግሞ ይሞታል እንስሳ በልቶት ነው የሞተው እና እሱ በሚሞትበት ጊዜ ደሙ ተረሽቶ ነበር ዛፎች ላይ እና እነዛም ዛፎች እንዲመለኩ ከዛ ል ከሱ ሞት በኋላ እሱም አልሞተም ትልና አሁን አብ ወልድ መንፈስ ቅዱስ አባት ልጅ እና መንፈስ ቅዱስ እንደምንለው መጀመሪያ የሞተውን ባሏን እሱን አባት ነው ትላለች ከዛ ቀጥሎ ደግሞ ያለውን ልጅ ነው እሷ ደግሞ የመቤት እና መንፈስ እንደሆነች ይህን ነው ብቻ በዚህ ሳይክል በዚህ ሂደት የምናየው ኢሚቴት የማድረግ ያለውን ትክክለኛውን እውነት የሚያደበዝዝ ነገር ይዘው ነው የሚመጡት ከዛ በኋላ ይሄ እንቁላል አሁን የምናያቸው አሁን በተለያዩ የአረማውያን እምነት እንቁላል በተለያየ ምክንያት ያደርጉታል አንዱ ምክንያት ነው የሚባለው እሷ የጨረቃ ንግስት ስለሆነች እንቁላሉ ጨረቃውን የሚያሳይ እንደሆነ ስለዚህ እሱን በየአመቱ እየወሰዱ እሷን የዘከሩ ያመልኩ እንደነበር የህይወት ምንጭ እንደሆነች የፈርቲሊቲ ወይም ፍሬያም ማነት እንዲኖር ልጅም የምትሰጥ አማልክት እንደሆነች አንድ ላይም ቤተሰቡ እንደዛ እንዲመለክ አድርጋለች ይባላል ና እንግዲህ ከረጅም ረጅም ሂደት ያለው የባዕድ አምልኮ ተያይዞ የመጣ እንደሆነ እና አሁን የምናያቸው ለምሳሌ እንቁላል ጥንቸል ቀለም ተቀብተው በጣም በሚያማምር ሁኔታ እንደውም አንድ የተሰራ እንቁላል ትልቅ ተደርጎ የተሰራ እንቁላል አለ አለም ሪከርድ የያዘ ማለት ነው እና ይህ እንቁላል 1 1600 ኪሎ ግራም የሚመዝን እና ወደ 75 ሜትር የርዝመት ወይ ሰርከንፍራንስ ያለው እንቁላል እንደተሰራ እንግዲህ ይሄ ነገር እዚህ ውስጥ ክርስቶስ የታለ አለ እዚህ ውስጥ ትንሳኤው የት እዚህ ውስጥ መልእክቱ የታለ አለ የሚለውን ነው ማየት ያለብን ከዚህ ከባዕድ አማልክት ስርዓት ጋር የተያያዘ ሆኖ አሁን ያለንበት ዘመን ድረስ እንግዲህ እንዲዘልቅ አድርጎታል ተቀባብለው አድርገውታል የነበሩት ነገስታቶችም ፓስቨር ወይም ፋሲካ ብለው ነፃ የወጡበትን ከዛ ደግሞ አለምን ሁሉ ሊያድን የመጣውን በግ ሊያሳይ ሲገባው ልክ በሱ ሳምንት የሚሆነውን የባድ አማልክት ወይም ባህል እንቁላል ይዘው ያ እንቁላል ነው ለምሳሌ እንቁላሉ ሲከፈት አዲስ ህይወት እንደሚወጣ አዲስ ህይወት መጥቷል እንግዲህ አሁንኛም አዲስ ፍጥረት ሆናል በክርስቶስ አደለ እሱን የሚቴት የሚያደረግ እሱን የቀዳ ነው ከዛ ደግሞ በተጨማሪ አሁን የጥንቸል መናያቸው ጥንቸሎችም እንደዚሁ ጥንቸል ፍጥነቷና ለመራባት በጣም ፈጣናት ይባላል ስለዚህ እሱን ለማሳየት የነበሩት አማልክቶች ቅድምናንተስትሉ እንደነበረው አንድ አልነበሩም የግብፃውያን አማልክት በጣም ብዙዎች ነበሩ እነዚህን ሁሉ እያንዳንዱን ግን ይወክሏቸዋል በተለያየ መልኩ ሌላው ይሄ ጥንቸል ደግሞ በአስራሰባተኛው አስራ ክፍለ ዘመን ነገር ከጀርመን ወደ አሜሪካ የሄዱ ሰዎች ይህንን አማልክት ይዘው እንዲሄዱ ይነገራል እና ይሄ ጥንቸል ከዛ የናምሩድ ልጅ ከነበረው ጋር እንደሚያያዝ እንቁላል የሚጥል ጥንቸል እንደሆነ እንቁላል የሚጥል ጥንቸል የሆነበት ምክንያት ያንን ጨረቃዋን ወይም በእሷም የናምሩድ ሚስት የነበረችው የኩሽና የናምሩድ ሚስት ከነበረችዋ ጋር የተያያዘ እንደሆነ ታሪክ ይናገራል እና ይህንን እንግዲህ አሁን ቤታችንን ስናስቀምጠው ምንድን ነው የሚያመለክተው ነገር ይሄ ጥንቸል እንቁላል የሚጥል ጥንቸል በሳይንስ የለም በመንፈሳዊ ዓለም ሊሆን ይችላል ያለው እና እንቁላሉንም ብንወስደው እያሰማመርን እንጠቀምበታለን ግን ስንጠቀምበት ምንድን ነው ትርጉሙ የሚለውን ነገር ማየት አለብን ሁሉ ጊዜም እንግዲህ ቅድም እንዳልሽው አለም ሰይጣን የራሱ የሆነ ነገር የለውም ፈጣሪ እግዚአብሔር አምላካችን ብቻ ነው አዲስን ነገር ፈጥሮ ይሰጣል ስርአትንም ይሰጣል እግዚአብሔር እና ሰይጣን ማድረግ የሚችለው ነገር አለም ማድረግ የምትችለው ነገር ያንን ኮራፕት ማድረግ መበከል እና ማስመሰል ደግሞ እንደዛ አይነት ተመሳስሎ የተሰራ እንደሚባለው ማለት ነው አመሳስሎ መስራት ነው እያንዳንዱ በአል ላይ ብንመጣ ተመሳስሎ የሚሰሩ ነገሮች አሉ ከዚህ በፊት ስለ ክሪስማስ ስለ ጌታ ልደት መታሰቢያ በአል ስናነሳ አንስተ ነው እናውቃለን ይህንን ነገር ያንን ተከትለው የሚደረጉ የአረማውያን አምልኮዎች አሉ ያንን ተከትለው የሚደረጉ አላስፈላጊ የሆኑ ልደቱን የማይወክሉ ነገሮች አሉ ለምን እንደምናደርጋቸው የማናውቅ እኛም ግን ዝም ብለን ተከትለን ስናደርጋቸው የኖር ናቸው ስርአቶች አሉ ፋሲካንም በተመለከተ ኢስተር የሚለው ስም በተለይ አጠያቂ ይመስለኛል ፋሲካ እንኳን እንዳልነው የትንሣኤ የትንሳኤ ጥላ ስለሆነ ፋሲካ መባሉን ብዙም አያስከፋኝም ኢስተር የሚለው ስም ግን ከምንድን ነው የመጣው የሚለው ነገር አጠያቂ ነገር ይመስለኛል ግን ስቲል ለምሳሌ ይሄ ሂስቶሪካል ዲቴይልስ ታሪክ ውስጥ ያሉትን ዲቴይልስ እስከ መጨረሻው ማንሳት የምንችል አይመስለኝም ለክርክር ክፍት ናቸው ግን እዚህ መሀል ምናልባት መጠቆ የምፈልገው ነገር እኔ ክርስትና ታሪክ ያለው ዘመን የቆጠረ ያስቆጠረ ዘመናትንም የተሻገረ ሃይማኖት ነው ስለዚህ በታሪክ ውስጥ በዘመን ውስጥ እንዳለፈ እንደ የትኛውም ሃይማኖት ዛሬ ላይ የምናውቃቸው አንዳንድ ነገሮች መነሻቸው እንደዛ ላይ ሆን ይችላል ጅማሪያቸው እንደዛ ላይ ሆን ይችላል ለምሳሌ አሁንም ወደ መጽሐፍ ቅዱሱ ለምሳሌ ስንመለስ ፋሲካ የአይሁድ ህዝብ በአል ነው ቃል በቃል የማለፍ በአል የአይሁድ ነው ለአይሁድ የተሰጠ ነው ከዛ ግን ክርስትና ቅድም እንዳልኩት መነሻው ይሁዲነት ስለሆነ ራሱ ክርስቶስ ኢየሱስ አይሁድ ነው ሐዋርያቱ ደቀ መዛሙርቱ አይሁድ ናቸው እያለ አሁን በተለይ ታሪክ ለሚያጠና ሰው ወይም የቤተክርስቲያን ታሪክንም ለሚያጠኑ ሰዎች ሁለቱ ሃይማኖቶች መንገድ ለዩ ተብሎ የሚታሰብበት ጊዜ አለ ፓርቲንግ ኦፍ ዌይስ ይባላል አብረው ሲመጡ ቆይተው ኮምፓተብል መሆን አብረው መሰንበት የሚችሉ ሃይማኖቶች እንዳልሆኑ ቀላል የማይባል የአትያይና የትርጉም ልዩነት ማዕከላዊ በሚባሉ ክስተቶች ላይ እንዳላቸው ሲያውቁ ሰፐሬት ወይስ ሄደዋል ብዙ የታሪክ ተማሪዎች ያንን ጊዜ የኢየሩሳሌም መቃጠል እና መፍረስ ሰባ ኤዲ ላይ እንደሆነ ያስባሉ ስለዚህ አሁን በዚህ ጉዳይ በጣም ማንበብ የሚፈልግ ሰው ኤፒሳንደርስን መጽሐፍ ማንበብ ይችላል ብዬ አስባለሁ የረዘመ ትንታኔ አለው እሱ ግን ምንድን ነው ለምሳሌ እነ ጴጥሮስ ምን ነበረ የሚያደርጉት የቂጣ ባልን ያከብራሉ ፋሲካን ክርስቶስ ጌታችን የሚያደረገው ያንን ነው ታልፎ ከመሰጠቱ በፊት ቆረሰ እንጀራ ሰጣቸው ይሄ ስለ ኃጢአት የሚቆረስ አካል ነው ስጋ ነው መታሰቢያ አድርጉት አለ ወይን ሰጣቸው ጠጡ ይሄ ስለ ሀጢአት የሚፈስ ደም ነው አለ ከዛ ይሄንን መታሰቢያ አድርጉት መታሰቢያ ያድርጉት ብቻ ሳይሆን ስለዚህ አዲስ ልማድን እያስተዋወቃቸው እንደሆነ ዘጌት ሆነ የገባቸው እነሱም ምክንያቱም አላቸው ዘን ምስክር ትሆናላቸው እንደተባለውም አንደኛው ጥሬያችን ያ ነው ትንሳኤውን የሚመሰክር የእምነት ማህበረሰብ ምክንያቱም እምነታችን በኋላ የቲንክ እንመጣበታለን አስባለሁ። ትንሣኤው ላይ ነው የሚንጠለጠለው የእምነታችን ማዕከል ማጠንጠኛው ትንሣኤ ነው ይህንን ከሐዋርያው ቅዱስ ጳውሎስ የተሻለ የተረዳም ግለሰብ የለም ለቆሮንጦስ ሰዎች በጻፈው መልእክቱ አስራ አምስተኛው ምዕራፍ ሰፊ ትንታኔ ይሰጣል ትንሣኤው ከሌለ ምን ማለት እንደሆነ እንትን ይላል እንመጣበታለን እሱ ላይ ምልል ነው በኋላ ከክርስቶስ ትንሣኤ በኋላ ነው የሆነው ሐዋርያቱ በፊት ሳበዝ ሰንበትን ነው የሚያከብሩት በሌላ ቀን ለምሳሌ እንደ ልማዳቸው ወደ ምኩራብ ይሄዳሉ ምኩራብ ቦታ ራሱ አልቀየሩም ምክንያቱም ይሄ ይሁዲነታቸውን አልተው አልቀየሩም በአንዴ የመጣ ለውጥ አይደለም የታሪክ አጋጣሚ አለው ከዛ ሳምንቱ በገባ የመጀመሪያው ቀን ትንሣኤ እንጀራ በመቁረስ ማክበር ጀመሩ ሉቃሴንን ለምሳሌ ጽፎልናል ሐዋርያት ሥራ ምራፋያ ካልሳሰት ቁጥር 17 ላይ ተጠቅሷል ይሄ ስለዚህ አዲስ ልማድ ተወለደ ማለት ነው ከዛ አሁን ፋሲካ ሶሪ ትንሣኤ ምክንያቱም እኛ አሁን ክርስቲያኖች ነን ስለዚህ ትንሣኤ በአል ነው የምንለው ለእኛ በአሉ ትንሣኤ ነው የክርስቶስ ኢየሱስን ከሙታን ሕያው ሆኖ መነሳት ምናከብርበት ወይም የምናስብበት በአል ስለዚህ ያኔ እንዳሁኑ አመታዊ ክብረ በዓል አልነበረም ለምሳሌ በየሳምንቱ ነው የሳምንቱን የመጀመሪያ ቀን የክርስቶስን ትንሣኤ የሚያበስሩበት የሚያውጁበት ከዛ የተሰጠውንም አዲስ ስርዓት ነው የሰጣችሁ ቅድም ያህዌ ከግብፅ የወጡበትን አመቱን ቆጥሮ ወራቱን መድቦ በሚሳን ወር በዚህኛው ቀን እንደዚህ አርግ ይሄን አርግ በዚህ መልክ አክብረው ዘን ልጆችህ ለምንድን ነው ሲሉ ምክንያትን ስጣቸው እግዚአብሔር አምላክ ከግብጽ ባርነት ነፃ ወጣን እሺ ክርስቶስን ተመሳሳይ አዲስ ትእዛዝን ሰጠ ይሄንን አርጉ መታሰቢያ ይሁናቸው የተቆረሰውም ቂጣ የጠጣችሁትም ወይን ትርጉም አለው ምንድን ነው ሲባል ምስክር ትሆናላችሁ የሰው ልጅ ታልፎ ይሰጣል ግን ህያው ሆኖ ይነሳል ስለዚህ በየሳምንቱ የሚያደርጉት ነው በኋላ ቀድማውን ሂሉም ጠቅሰዋለች በታሪክ አጋጣሚ የፋሲካ የትንሳኤ ቅርታ አንድ ወጥ ቀን አልነበረውም ከዛ ፖፕ ጳጳሱ ነው ያው እንትኑ መልእክቱ አለ ክብረ በአል ሆኖ የመጣበት ሪሊጅስ ሆሊዴይ ግን የሆነው በታሪክ ለም ዘጊቶ ነው ብዙ የታሪክ ተማሪዎች እንደሚስማሙት በትንሿት እስከ ሁለተኛው ክፍለ ዘመን ቅድም ቪክተር ቢሾፕ ኦፍ ፖፕ ሮም ጠቅሰሸዋል እና 160 ኤዲ አካባቢ ነው የሚገመተው ያ ጊዜ ስለዚህ አሁን የታሪክ ተማሪዎች ስላልሆንን ታሪክ ውስጥ ያለውን ዲቴይል ብዙ ብናልፈውም ችግር አይፈጥርም ግን በአል ሆኖ አመታዊ ክብረ በአል ሆኖ መከበር የጀመረው እንደዛ ነው ከዛ በፊት በነበረው ግዛቶች ቅርብ ስለሆኑ በአንድ መልእክተኛ ይላካል በዚህ ቀን በአሉ ነው እንደዚህ ከዛ ግን ወደ አንድ ቀን ፊክስ ወደ ማድረግ እያለ በኋላ የሮም ኢምፓር እየደከመ ሲመጣ ምዕራብና ምስራቅ ሆኖ ሲከፈል ከዛም ጋር ተያይዞ ክርስትና እንትን ሲል ጉባኤ ያስፈለገበት ወደ ኒቅያ ጉባኤ የተመጣበት ቀኑን ፊክስ ለማድረግ የተወሰነበት ከዛ እንደተባለው በቃ ከእንትኑ ብዙ እንዲርቅ አልተፈለገም ነው ይሄ ከፓስኦቨር ወይም ከፋሲካ ምክንያቱም ስቶሪክሊ እንደዛ ነው የሆነው ጌታችንም ፋሲካን የመጨረሻውን ፋሲካ አክብሮ ነው ታልፎ የተሰጠው ስለዚህ ከዛ ከታሪክ አጋጣሚው ብዙ እንዳይነጠል ስለተፈለገ ከዛ ግን እዛ መሀል ኦረዲ ይሁዲነት ደግሞ ከክርስትና ጋር መንገዴ ለይቻለሁ ብሎ ወጥቷል ክርስትናም ከይሁዲነት መንገዴ ለይቻለሁ ብሎ ወጥቷል ስለዚህ በሁለቱም ወገን ሪዘንትመንቶች ነበሩ ቀሬታዎች አንዳንዱ ቀኑ ይግጠም አይግጠም ከዛ ግን ቢያንስ ፓሽከል ሙን የፓስከል የማለፍ የፋሲካ ሙሉ ጨረቃ በታየ የመጀመሪያ እሁድ ምናምን የሚለው ውሳኔ የመጣው እዛ ጋር ነው ከዛ እያለ መጨረሻ ስለዚህ አሁን ቀኑ ለምሳሌ ትንሣኤን አለም የሚያከብርበት ህዝበ ክርስቲያኑ ክርስቲያን ስል አሁንም እንደው ብዥታ እንዳይፈጥር በሰፊ ብይኑ ማለቴ ነው ስለዚህ የሮማ ካቶሊካዊት ቤተክርስቲያን ከዛ የምስራቅ ኦርቶዶክስ ቤተ ክርስቲያናት ወይም አቤተ ክርስቲያናትን የኦሪንታል ኦርቶዶክስ አቤተ ክርስቲያናትን እና ፕሮቴስታንቲዝም በጠቅላላ እነዚህን አራቱን ሜጀር ክርስቲያን ትራዲሽንስ እና በስራቸው ያሉትን ዲኖሚኔሽንስ በጠቅላላ ማለት ነው ስለዚህ በክርስትና ትንሣኤ የሚከበርበት ቀን ከማርች 21 አርሊ እስከ ኤፕሪል 25 ወደዛ ድረስ ቀኖቹ ምክንያቱም ወቅቱ የተፈለገው ግን እዛ ውስጥ እንዲሆን ተፈልጓል ነው ሙሉ ጨረቃ ታይቶ የመጀመሪያ እሁድ ምክንያቱም የትንሳኤው ቀን ያ ስለሆነ በኋላ ኢቨን ሳበዝ ለክርስቲያኖች እሁዶ ደግሞ ደግሞ ያው ኮንስተንቲን ጋር ይሄዳል እንትኑ ስለዚህ በታሪክ አጋጣሚ ብቻ ታሪክ የቆጠረ ሃይማኖት ስለሆነ ክርስትና መልክ እየቀየረ መጥቷል ቅድም ያልሹ ይሄ አሁን ኢስተር በኒ ጥንቸሏም እንቁላሉም ከዛ ጋር ተያይዞ ያሉ ሌሎች በጣም ብዙ በብዙ መልክ ነው የሚከበረው ክርስትና ሶሪ የትንሣኤ በዓል አንድ ወጥ የሆነ መልክ የለውም መልክቱ ነው ወጥ መልክቱ ወጥ ነው ክርስቶስ ኢየሱስ ሕያው ነው ሞት ሊይዘው አልቻለም እግዚአብሔር አምላኩ ደግሞ አባቱ የሞትን ጣር አጥፍቶ ሕያው አርጎ አስነስቶታል ስለዚህ በእርሱ ያምንን ደግሞ ሞተን አንቀርም ትንሣኤን እናገኛለን ነው መልእክቱ እሱ ነው መልክቱ ሼርድ ነው ግን የሚከበርበት መንገድ ብዙ ቀለማት አሉት ብዙ ቀለማት እና የአንግሎ ሳክሰንስ ታሪክ የሚመጣው እዛ ጋር ነው ስምንተኛው ክፍለ ዘመን አካባቢ ይሄ ኢስተር ቅድም እንደተባሉ አሁን ኢስተር ስያሜው ራሱ አንዳንዶች ጀርመናዊ ቃል ነው ይላሉ ስለዚህ አሁን እሱን የታሪክ የስነ ልሳን ምናምን እንትኑን ማንበብ ለሚፈልግ ያው ሰፊ ጊዜ አለ ግን እኛን የታሪክም የስነ ልሳንም ሊቃውንትም ተማሪዎችም አይደለንም ስለዚህ እንትን አለው እያለ ወደ አሜሪካ የመጣበት መንገድ ወደ አዲስ ይጥሮ አለም ዘኒ ማለት ነው እሱም ሌላ ታሪክ አጋጣሚ አለው በዚህ ሁሉ መሀል ግን መርሳት የሌለብን ነገር የፋሲካ የአይሁድ ክብረ በአል ነው የመጀመሪያዎቹ ክርስቲያኖች አይሁዶች ነበሩ ስለዚህ ፋሲካን ያከብሩ ነበር ከዛ ግን የጌታቸው ትንሣኤ ከሙታን ሕያ ሆኖ መነሳት አለማቸውን ቀይሮታል ሊትራሊ አለማቸውን ቀይሮታል ስለዚህ እሁድ ላይ የሳምንቱ የመጀመሪያውን ቀን ቂጣ መቁረስ ጀመሩ ከዛ ትንሣኤውን ያስባሉ የተገረፈላቸውን የቆሰለላቸውን የሞተላቸውን ደግሞ ሕያው ሆኖ የተነሳላቸውን ሕያው ሆኖ ስለተነሳ ነው ይጸደቅ ነው የኃጢአት ስሬት የተገኘው ሕያው ሆኖ ስለተነሳ ነው እንጂ ሞት አስቀርቶት ቢሆን ጳውሎስ እንደሚለው ከሁሉ ይልቅ ምስኪኖች ነን ኢምፕሊኬሽኑ ብዙ ነው ጨራሽ እግዚአብሔር ሞቶ የቀረን የበሰበሰን አካል አስነስቷል ብለን መሰከርን ሁሉ ሀሰተኛ ምስክሮች ወደ መሆን እንመጣለን እንደዚ አይነት ነገሮች ስለዚህ እንትኑ እንደዛ ይመስለኛል የታሪኩ አካሄድ ትክክል እንትኑ አከባበሩ እንዴት የትንሣኤ ክብረ በዓል እንዴት የክርስቲያኖች በዓል መሆን ጀመረ እና በዓል ሆኖስ እንዴት ቀጠለ የሚለውን በአንድም በሌላ መንገድ አንስታችሁታል እዚህ ጋር እንደውም አብዛኛው ጊዜ የቸርች ቀን እሁድ ለምን ሆነ የሚለውንም ነገር አብረን መልስ መስጠት የምንችልበት እድል ይመስለኛል ምክንያቱም ብሳም ስታነሳ እንደነበረው ርሊ ክርስቲያንስ በብዛት አይሁዶች ናቸው እንደምናቀው እምነቱም ከአይሁድ ስለተነሳ ማለት ነው ስለዚህ ያኔ እንግዲህ አርሊ ክርስቲያንስ የምንላቸው የቀደሙት ክርስቲያኖች ብለን የምናነሳቸው ምናልባት እንግዲህ በአንደኛው ክፍለ ዘመን ሁለተኛው እንደዚህ አካባቢ ያሉት ማለት ነው ያከብሩበት የነበረው አግባብ ሞስትሊ ከፋሲካ ጋር ሪሌትድ የሆነ ወይም የተገናኘ አከባበር ነው የነበረው ከፋሲካ ጋር አገናኝተው የማያከብሩት እንኳን ሌሎች አማልክቶች ና ሌሎች እምነቶችም የነበሯቸው ስለነበረ ምን አድርገው ነበር ቀኑን የሚያከብሩት በጥስጥስ ያለ አከባበር ነበር አንዳንዶቹ ከዚህ በፊት ያመልኳቸው ከነበሩ የፈርቲሊቲ ጣወቶች ጋር የፍሬያ ማነት ጣወቶች ጋር እያገናኙ በዛ ወይ እና በዛ ቀን ያከብሩታል የአይሁድ ያ ያላቸው ደግሞ እነዚህ ከፋሲካ ጋር አገናኝተው ያከብሩታል እና የተበጣጠሰ አይነት አከባበር እንደነበረ ማየት እንችላለን እንግዲህ ያንን ነው እንግዲህ እንዴት ወደ ዩኒፎርሚቲ እናምጣው በሚል ወደ ሶስተኛው ክፍለ ዘመን ይመስለኛል ኮንስታንቲን በኒቅያ ጉባኤ ላይ እንዲወሰን የተደረገው እንግዲህ ክርክር ከተነሳባቸው ወይም ደግሞ ከተወያዩባቸው መሰረታዊ ሀሳቦች አንዱ የፋሲካ ክብረ በዓል ምን ቀን ይዋል የሚለው መሰረታዊ ኮንሰፕት ወይም ሀሳብ ነው የቀደሙት ክርስቲያኖች እንግዲህ አሁን ሲባል እንደነበረው ክርስቲያና እና አይሁድነት ለየቀል ራሱን የቻለ እንትን ከመሆኑ በፊት ሃይማኖት ከመሆኑ በፊት ብዙ ነገራቸው ሪሌትድ ወይም ደግሞ ግንኙነት ያለው ስለነበረ ብዙም ልዩነት አልነበረም እና በጣም ደግሞ ምን ብለው ነው የሚያምኑት የዚህ የፓሶበር ወይም ደግሞ የማለፍ ሂደቱ ላይ ሰዓት 12 ላይ ቀድም ከ1 እስከ 14 ያነበብ ነው ዝርዝሩ ሂደት በተለይ እግዚአብሔር ሊያስወጣቸው ሲል እንዴት በኩር የግብፅን በኩር እንደመታና እነሱን ደግሞ እንዴት አድርጎ እንዳስመለጣቸው ያማታ የነበረው ስነስርአትን በጣም በቀጥታ እነሱ ከክርስቶስ መጨረሻ ላይ ከነበረው ከላስ ሰፐር ወይም ደግሞ የመጨረሻ ወራት ጋር በጣም ያገናኙታል እንግዲህ አሁን ካለው አንዳንድ ጽሁፎች ሳይ አሁን ካለን እንትን በላይ ያኔ የነበሩ ክርስቲያኖች ፋሲካንና የመውጣት የነሱን በአልና የትንሣኤን በዓል በጣም አንድና አንድ እንደሆነ ወይም ደግሞ ትጂ ስቲ እንደነበረው አንዱ የአንዱ ጥላ እንደሆነ አድርገው ያምኑ ነበርና ሶ ያ ነገር ነው እንግዲህ እንዳይለዩት ያደረጋቸው ሶ በዛ መሀል ስለ ስሙም አንስታችኋል ስሙንም በተመለከተ እንግዲህ በርካታ ነገሮች እንግዲህ መነሻቸው እንትን ሊሆን ይችላል ከጣዖት አምልኮም ከምንም ከምንም ሊሆን ይችላል አሁን የስሙ ይሄ ኤስተር ወይም ኦስትሬ ነው አይ ቲንክ የሚሉት የጀርመን ቃል ነው ይላሉ የፈርቲሊቲ ጣዎት ወይም አምላክ የነበረች ጣዎት ነች ሴቶች ማውለድ ሲቸገሩ ሄደው ላት ሳክሪፋይስ መስዋዕት የሚያቀርቡላት የመሳሰሉትን እንደዛ ነው ተብሎ ይነሳል ሲያሜውም ከዛ ሊወስዱ የቻሉት ምንድን ነው በየሳምንቱ እነዚህ የአይሁድ ባክግራውንድ የነበራቸው እና የሌላ ባክግራውንድ የነበራቸው ርሊ ክርስቲያንስ ያከብሩ ነበረ በየሳምንቱ እንግዲህ እሁድ ነው የሳምንቱ መጀመሪያ ተብሎ የሚታሰበው እሁድ ሁል ጊዜ ያከብሩ ነበረ በተለያየ ሁናቴ እየቆየ እየቆየ ሴሌብሬሽኑ እየተለመደ እየተለመደ ሲመጣ ይሄ አንዋል ሴሌብሬሽን ለምን አይሆንም ወይም ደግሞ የአመታዊ ክብረ በዓል ወደ መሆን የሚቀየርበትን መንገድ ሲፈልጉ ነው እንግዲህ ከዛ ወደ የኤስተርን ስም ከኦስትሬ ከሚለው የወሰዱት ማለት ነው እንግዲህ ትክክል ነው ትክክል አይደለም የሚለው አከራካሪ ነው አንዳንድ ጊዜ ሮንግ ወይም ትክክል ያልሆነ መሰረት የነበራቸው ስያሜዎችን ወይም የነበራቸው ተግባራቶችን ወስደን እኛ ግን ለትክክለኛ ነገር የምንጠቀማቸው ከሆነ አሁን እኛ ኤስተር ብለን ስናከብር ሌላ አለም ችግር የለም እንደፈለገ ቢያዩ ግን ኤስተር ብለን ስናከብር ከዚህ ቀደም የነበሩት ኦስትሪያ የምትባል ጣወት ነበረቻቸው እኛ ግን የክርስቶስን ትንሣኤ ነው ኮንሲደር አድርገን የምናከብረው ስለዚህ በዛ ምክንያት ስሙ ከየትም ይምጣ ከየትም እኛ የምንጠቀምበት አላማ ነው መሰረታዊው ነገር እንጂ ችግር የለውም ብለው የሚያነሱ ሰዎች አሉ ከዛ በተቃራኒው ደግሞ መነሻው ራሱ ትክክለኛ መነሻ ስላልሆነ ስሙ ላይ ራሱ መሰረታዊ እንትን አለ ችግር አለ ብለውም አከራካሪ ነው ይሄኛው ነገርና ኒይስ ምንድ ነው ክርስትና አይሜን ትንሣኤ በዓል እንዴት ክብረ በዓል ሊሆን ቻለ የሚለውን አይ ቲንክ በአንድም በሌላ መንገድ ዲስከስ አድርገንበታል ነዋል የተወሰኑ ንጥቦች ስሞችን አሁን ስሙ ከዚህ መጣ ከዛ መጣ የሚለው የታሪካዊ አመጣጡ በእውቀት ካደረግ ነው ችግር ያለው አይመስለኝም ግን ምንድነው አሁን ለምሳሌ ክሪስማስን ብንወስደው በ የጌታን ልደት አስመልክቶ ወይም ደግሞ አሁን ስለ ትንሳይም ብናወራ የሚያከብሩ ሀገሮችን ስናይ ምንም ክርስትና የሌለበት ሀገሮች ጋር በተለይ ደግሞ የጌታ ልደት አስመልክቶ በጣም ትልልቅ ሴሌብሬሽኖች ይካሄዳሉ በጣም ትልቅ በአላት አሉ እና እነዛ የትክክለኛውን አላማ የማጥፋት የማደብዘዝ ጉልበት አላቸው በጣም ኮሜርሻላይዝድ ነው የሚሸጡት እቃዎች የአከባበር ሂደቱ ማህበረሰብ ውስጥ ያለው አመለካከት እንኳን አደረሳችሁም የሚሉ መልእክቶችና ስጦታዎች ሁሉ የዛ ነገር ባለቤት ሙሉ በሙሉ ሳይጠራ የሚደረጉ ይሆናሉ ማለት ነው ስለዚህ በጥንቃቄ እሱ በጥንቃቄ ታሪኩን ማወቁ የሚጠቅመው እንደዚህ እንደዚህ አይነት ታሪኮች አሉ ወይም ወደ ትክክለኛ ወደ ክርስትና ወደ ክርስቶስ አለምን የመቤዠት አላማ የማይጻረሩ እስከሆኑ ድረስ ማስቀጠሉ ትክክል ይመስለኛል ሚጋርዱ ነገሮች አሉ ባልሽው ነገር እስማም አለው ወይም ቅድም ትይ እንዳል ኮራፕትድ መሆን መበከል መነሻውን መሳት ግን ደግሞ በሌላው መልኩ ይሄ የሆነበትንም ምክንያት ልብ ማለት ያለብን ይመስለኛል የክርስትና ፐብሊክ ኢማጂኔሽንን በተለይ የምዕራቡን ዓለም ስልጣኔ ፍልስፍና ስነ ጽሁፍ ኪነ ጥበብ በጠቅላላ ፐርማነንት ይሄ ቋሚ ሆነ ዘላቂ ሆነ እንትን ውስጥ ስለከተተው ነው ስለተጫነው ነው ይሄ ነገረ መለኮታዊ ፋይዳውን አምላክ ስጋ መልበሱ ወይም አምላክ ሰው መሆኑን መለኮታዊ ትርጓሚው ባይገባቸው እንኳን ካልቸር የታሪካቸው የባህላቸው የአተያያቸው ወይም ይሄ የፐብሊክ ኢማጂኔሽናቸው አንድ አካል ወደ መሆን አድጓል ክርስቶስን ልንክደው ማንችለው አይነት የታሪክ ሰው ነው ለዛ ነው አሁን ኢቨን በክህደት ጥግ እንኳ ያሉ የታሪክ አጥሚዎች ዘ ሞስት ኢምፖርታንት ፐርሰን ኢን የታሪክን መልክም ኮርስም አቅጣጫም ለአንዴም ለመጨረሻ ጊዜ የቀየረ ግለሰብ ክርስቶስ ኢየሱስ ነው ይላሉ ወይም የናዝሬቱ ኢየሱስ ነው ለእኛ ክርስቶስ ነው መሲህ አዳኝ አሁን ይሄ ቴዎሎጂካል ሚኒንግ ነው የእምነት ማህበረሰብ ስለሆንን ለእኛ ትርጉም ሰተናል ከትርጉም ከቴዎሎጂካል ትርጉሙ ርቆ ሂስቶሪካል ኢቨንቱ ለሚያጠና ሰው እንኳን ለዛ ነው አሁንም በጣም ሴኩላር ሆነው ከዛም ሲከፋ ከሴኩላሪዝምም ከፍቶ አንዳንዶች ፓብሊክሊ ኤቲስቲክ ወርልድ ቪው አምላክ የለሽ ማህበረሰብ እንኳ ሆነው እነዚህ ክብረ በዓላት አሁንም ድረስ ይከተሏቸዋል ሌገሲው ነው ክርስትና የምዕራቡን አለም ግን በክርስትና ስም አይደለም ለምሳሌ አሁን ኢስተር ብለው ያከብሩታል አደለ ኢስተር ብለው ሲያከብሩ ትንሣኤውን አደለም የሚያስቡት ምንም እዛ ስዕል ውስጥ የለም እነዚህ ማህበረሰቦች ውስጥ አሁን የምናወራው በክርስትና ቤተክርስቲያን ውስጥ ያለውን ክርስቶስ ኢየሱስን የሚከተል ለው ማህበረሰብ ሳይሆን ሌሎቹ አሁን ያልካቸው በአደባባይም የሚክዱት እነሱም ያከብሩታል ሲያከብሩት ግን ክርስቶስ እነሱ ማክበራቸው ያደበዝዟል ብዬ ነው ማምነው ማለት እሱ ስትሮንግ መሆኑን ሂስቶሪካሊ ወይም በታሪክ እስካሁን ድረስ ራሱ መቀጠሉ ይህን ሁሉ አመታት ዘልቆ መሄዱ እሱ እሱ እንዳለ ሆኖ ግን ይሄ ኮመርሻላይዝ መደረጉ ሃይጃክ ተደርጓል አላማውን የሚለውን ነገር አደብዝዞታል ብዬ ያስባል እና ሰውም ምንም ከሌለ እኮ ለምሳሌ አንድ ነገር ምንም ከሌለ ሲነገር ጆሮ ሰተት ትሰማዋለ ግን እያከበርኩት ነው ብለ ኢስተር ወይም ፋሲካ ብለ ከያስከው ከዛ ትክክለኛው መልክትም ሲመጣ ኦሬዲ ያለኝ እኔ ጋር አለ ብለ ነው የምታምነው ማለት ነው ልክ ነው ተመሳሳይ ነገር አሁን ለራሱ ለፋሲካ የአይሁድ ፋሲካ አሁንም ድረስ እኮ ያከብሩታል አሁንም ድረስ እግዚአብሔር አምላክ ከግብፅ ባርነት ነፃ ያወጣቸውን የወጡበትን መንገድ ከዛ የወጡበትን ኢቨንት አሁንም ያከብሩታል ከዛ ግን ኢስራኤል አሁን እስራኤል እንደ ሀገር ዋን ኦፍ ዘሞስት እኮ ሴኪላር ኔሽንስ ናት ማለት ዋን ኦፍ ዘሞስት ግን በቃ ኢንስቲትዩት ተደርጓል ነው ክብረ በአል ሆኖ ከዛ ዛ መሃል ግን ሚኒንግ ተባለው ሚኒንግ ይተላለፋል ልጆች ይጠይቁሃል ለምንድን ነው ይሄንን የምታደርገው ምንድ ነው የዚህ በአል መልእክት ላንተ ከዛ ሚኒንጉን መስጠት የኛ ሀላፊነት ነው የኛ የቤት ስራ ነው ይሄ መዳን ነው ሊያውም ታላቅ ድነት ነው ማምለጥ ነው ከጭቆና ከባርነት ከስርዓት ከግዛት ማምለጥ ነው ያስመለጠን ደግሞ ያህዌ ነው የአባቶቻችን አምላክ ነው ይህንን ቀን ነው የምናከብረው አሁን ወደኛም ለምሳሌ የትንሣኤ በዓል እንትኑ ይደንቀኛል በተለይ በምስራቅ አውያኑ ዘንድ ያው ከአርባ ቀን ጾም ጋር ነው የሚጀምረው አብይ ጾም ይመጣል ስለዚህ ጾም ከመጀመሩ በፊት ደግሞ ይሄ አሽወንስ ደ የሚባል በግንባር ፎርሄድ ላይ አሁን እሱ እያንዳንዱ ነገር እንትን አለው ትርጓሚ አለው ልብላለው ለጠየቀ መሀል ላይ እንዳልሹው ባህል ብቻ የሆንና ሚኒንግ ያጣል ልክ ነው ሚኒንግ ከሚኒንግ ይፋታል ከትርጉም ይፋታል ወይም ቲጂ እንዳልሹ ይጠለፋል እሱ ልክ ነው ግን እነዚህ ሲምቦሊክ የሆኑ ነገሮች ክብረ በዓላቱ ስራዬ ብሎ ለጠየቀ ትልቅ መልእክት ይሰጣሉ ነው አሁን ይሄኛው የትንሣኤ በዓል አርባ ቀን መጀመሪያ ምንድን ነው አመደረቡ እንደማለት ነው አሽወንስ በዛ ይጀምራል ከዛ አብይ ጾም አርባ ቀን 40 አመት አርባ ቀን ክርስቶስ በምድረ በዳ መፈተኑን ምኑን ከዛ እያለ አሁን እኮ ሆሳና እናከብራለን። በቃ ያንዳንዱ እንትን ኢቨንቱን ሂስቶሪካል ሪኢናክትመንት ነው መልሶ ታሪክን ለመኖር የሚደረግ ሙከራም ነው ለማስታውስም ነው ስለዚህ ይደረጋል እያለ ዘን ሐሙስ ይመጣል እንግዲህ ለምንድነው ቅዱስ የሆነው ሐሙስ ዘን ዘ ጉድ ፍራይዴ ከዛ ያለ ሁድም ስለዚህ በዓላቱን ለምሳሌ ብሎ ጭራሽ ይሄንትን ድረስ ነው የሄደው ሀምሳኛው ቀን በአለ ሀምሳ ፔንቴኮስት ድረስ እንግዲህ ዘጠና ቀን በጠቅላላ የቀን ቆጠራችንን ክርስቶስ ምን ያህል ኢንፍሉዌንስ እንዳደረገው የለትተዕለት ኑሯችንን ልብ ላለ ነው ግን አሁን ጾሙም ምኑም ሊመጣ ያለውን እየታስበ በትክክለኛው ትርጉም ሲደረግ ትልቅ ስርዓትን ነበር ያስቀመጡት ስርዓት ግን ከሚኒንግ የተፋታ ቀን ጨቋኝ የመሆን እድል አለው ከዛ እንደውም እንዳልሹ ዋናውንም የመሸፈን የመጋረድ የማደብዘዝ አቅም አለው እሱን ነው ምለውኔም አውንታዊ ነገሩ አንተ እንዳልከው መልካም ሆኖ ሳለ ለሰዎች ይህንን የምንናገርበት ልክ የአይሁድ ማህበረሰብ ለልጆቻቸው የእግዚአብሔርን ስራ የሚናገሩበት እድል አድርገው እንደተጠቀሙት እኛም እድል አድርገን የምንጠቀምበት አውንታዊ ክፍሉ እንዳለ ሆኖ አሉታዊው ደግሞ ሰይጣን ሁሉ ጊዜም ሙሉ ውሸት ይዞ ቢመጣ የሚቀበለው እንደሌለ ያውቃል ከኤደንገነት ጀምሮ የሚሰራበት አሰራር ግማሽ እውነት ግማሽ ውሸት ነው ይዞ የሚመጣው መካድ አይችልም ኢየሱስ የሚባል ሰው ለእኛ አሁን አምላካችንና ጌታችን ነው ብለን የምናምነው ግን በመካከለኛው ምስራቅ ይኖር የነበረ ኢየሱስ የሚባል ተጽዕኖ ፈጣሪ ሰው ይኖር እንደነበረ መካድ አይችልም ስለሱ የሚናገሩት ነገሮች ሁሉ ውሸት ናቸው እንዲህ የሚባል ሰው አልነበረም ቢል ብዙ ኤቪደንሶች ማስረጃዎች አሉ በታሪክ ራሱ የተቀመጡ ማለት ነው ከመጽሐፍ ቅዱሳችን ውጪ የሆኑ እሱ ያመጣቸው ተጽዕኖዎች እሱ ያመጣቸው ለውጦች ሳቤዎች በጣም ብዙ ኤቪደንሶች ወይም ማስረጃዎች አሉ ያንን መካድ ስለማይችል ግን ምንድን ነው ማድረግ የሚችለው ግማሽ ውሸት ሌላ ኢየሱስ ይሰጣል ለሰዎች ማለት ነው ኢየሱስ የለም ማለት አይቻልም ሌላ ኢየሱስ ግን ያቀርበዋል ልክ እንደዛ ሁሉ የጌታን ልደት መካድ ስለማይችል ሌላ አይነት በአል ያደርገዋል ማለት ነው እና ይሄ በራሱ አንድ የጠላት አሰራር የሰይጣን አሰራር እና ሰክሲድ የሚያደርግበት ወይም ስኬታማ የሚሆንበት መንገድ እንደሆነስ መታየት የለበትም ወይ 2015 ላይ ክሪስመስ አካባቢ የጌታን ልደት ወር አካባቢ ታይላንድ ነበርኩኝ በአጋጣሚ እና እንግዲህ ታይላንድ ውስጥ ክርስትና በጣም እንትን ነው በጣም ማይኖሪቲ በጣም አናሳ ቁጥር ያላቸው ሰዎች የሚያውቁት ምንም አይነት እውቅና ማይሰጠው። ይርቁንም ለጣዖቶቻቸው በጣም እውቅና የሚሰጡ በየመንገዱ በየሜዳው ጣዖቶቻቸውን አድርገው የሚያመልኩበት ሀገር ነው ግን የክርስማስ ሰሞን በሙሉ ሞሎቹ ምናምን ምናምን ውስጥ ሁሉ የክሪስማስ የምናቀው በጣም የሚታወቅ ኢንስትሩመንት አላለም እሱ ተከፍቶ ክሪስማስ ነው ተብሎ ስቶታዎች ማለት ማመን ያቃተኝ በቃ ዝም ብዬ ምን እንደሚያደረጉ ግን ያውቁታል እንደ አዲስ እንዳይሰሙት ቀድመህልኝ እንዳለችው እንደ አዲስ እንዳይሰሙትና ምንድን ነው ብለው ጆሮ እንዳይሰጡት ዝም ብሎ ምንድን ነው እያስለመዳቸው ይሄ ለማዳ የሚያደረጋል አይደል ማስለመድ ማለት ነገሩን ወደ እነሱ እንዲያስገቡት ማድረግ ሳይሆን ለማዳ ሊያደርጋቸው አዲስ ነገር እንዳይሆን አስደናቂ ዜና ሆኖ እንዳያገኙት እያላመዳቸው ማለት ሙስሊሙም የእነሱን እምነት የሚከተለውም ቡድሃውም ምኑም ክሪስማስ ብሎ ስጦታ እየገዛ ይለዋወጣል ምንድን ነው ግን የዛ ትርጉሙ እና እንደኔ እንደኔ ኮራፕት የማድረግ የጠላት አላማ በጣም የተሳካበትና ትኩረት ሊሰጥበት የሚገባ መንገድ ነው ኢስተርንም እንደዛ እንደዚሁ ኮራፕት አድርጎታል ግማሽ እውነት ብቻ ይዘን እንድንቀር አድርጎናል እና ይሄ እውነት ሙሉ እንዲሆን ትልቅ ስራ መሰራት አለበት ትርጓሜው በትክክል መነገር አለበት የምናደርገውን ነገር ለምን እንደምናደርገው ማወቅ አለብን በሁለት መንገድ ነው እንግዲህ እንትን ተብሏል ተቀይጧል ተብሎ የሚታሰበው እስካሁን በተነጋገር ነው አደለም ይሄ የትንሣኤ በዓል ላይ የአይሁድ ፋሲካ ገብቶበታል የአረማውያን ጣዖት አምልኮም ገብቶበታል እና የአይሁድ ፋሲካ አትሊስት የትንሣኤው ጥላ ነው ብለን ስለምናምን ከሞት የማምለጥ አይደለም ፋሲካው ከሞት የማምለጥ ምልክት ነው እኮ የነፃነት ምልክት ነው እኛም ከኃጢአት ባርነት ከሞት ፍርሃት ዕብራያን ሁለት ላይ ብራያን ጻፊ እንደሚነግረን ዘመናቸውን ሁሉ በሞት ፍርሃት ይታሰረው የነበሩትን ነጻ ያወጣ ዘንድ ስለሚል ከሞት ፍርሃት ነጻ ወጣንበት ከኃጢአት ባርነት ነጻ በት ነው የነፃነት የተስፋ በአል ነው አይሁድም የተስፋ በአል አድርገው ነው የሚያከብሩት ስለዚህ ከፋሲካ ጋር መጣመሩ አያስከፋንም ብዬ ነው ማምነው ግን የገቡትን የአረማውያንን አምልኮ ቅድም አቤል እንዳለው ለአገዛዝ እንዲመቻቸው የተለያዩ ነገስታት የቀላቀሏቸውን የአረማውያን አምልኮ ቆም ብለን ማየት ያለብን ይመስለኛል ኖ የእናንተ በዓል አይደለም እኛ የምናከብረው በዓል እኛ የምናከብረው በዚህ በዚህ ምክንያት ነው ማክበራችን ክፋት ባይኖረውም ለመልካም ከተጠቀም በዚህ በዚህ ምክንያት ነው ብለን ይህንን ማሳወቅ ያለብን ይመስለኛል ትክክል እንደዛ ነው እኔም አስበው ምክንያቱም ኢንቴንሽን አሁን ቢያንስ ምንድን ነው ኢንቴንሽናል መሆን በማወቅ ነገሮች መደረግ አለባቸው የሚለውን ነው አይ መደምደም ምንችለው ባለማወቅ ሌሎች የአምልኮ መነሻ አድርገው እኛ ላይ ኢምፖዝ ያደረጉት ነው የጫኑትን ነገር ባለማወቅ ዝም ብለን ማድረግ አይኖርብንም ለልጆቻችንም ደግሞ የምናስተላልፈውን የክብረ በዓሉን መሰረታዊ ኤሰንስ ወይም ደግሞ ትርጉም በአግባቡ ከክርስቶስና ከክርስቶስ ጋር ብቻ በተገናኘ መንገድ ልናስተላልፍ ይገባል እኛም እያንዳንዱ የምናረጋቸውን ነገሮች በእውቀት ላይ ከተመሰረተ ቅድም ምልስ ስትል እንደነበረው እውቀት ላይ ከሆነ በቃ በእውቀት ላይ ተመስርቶ ነው ሰው ማድረግ ያለበት ነገሮችን እያወቀ እየተገነዘበ ትርጉሙን እየተረዳ ነው ማረግ መቻል ያለበት ምክንያቱም እንግዲህ ከዚኛው መንፈስ አጌንስት የሆነው ወይም ተቃራኒ የሆነው ሀይል ለመበረዝ ለመበከል ብዙ ነገሮችን ማድረጉ አይቀርም እንደዛ ያው ኦቪየስ ነው ሌሎችም እንትኖች ላይ ስላለ ማለት ነው ስለዚህ በስልጣኔ ስም በዘመናዊነት ስም የተለያዩ ሴንስ የማይሰጡ ከክርስትና መሰረታዊ ጽንሰ ሀሳቦች ውጪ የሆኑ ለጆሮ ለስጋ ደስ የሚሉ በቃ ሴሌብሬሽን ደስ ይላሉ እኮ ለስጋ ለጆሮ ደስ ይላሉ እንደዛ እንደዛ አይነት ነገሮች ኢንጀክት መደረጋቸው መበረዛቸው አይቀርም ግን እንወቀው ነው አዌር እንሁን እንወቀው መነሻው ይሄ ነው ስያሜውም ቅድም እንዳነሳ ነው ይሄ ነው ሌሎቹ ስያሜውን ሲያመጡ ከንዲ ከንዲ ቦታ ነው ስያሜውን ያመጡት እኛም እያወቅ ነው እናደርገው ኢቨን የፋሲካ ና የትንሣኤ ልዩነትም ይሄ ይሄ ነው አይሁዶች በዚህ ፐርስፔክቲቭ ነው ወይም ደግሞ በዚህ ትርጉም ነው ፋሲካቸውን የሚያከብሩት እኛ ደግሞ መነሻችን ጥላው ያኛው ቢሆንም ግን እኛ ደግሞ ትርጉም ይሄ ነው የሚለውን ነገር ማንሳት የሚያስፈለገው በአግባቡ ጀኔሬሽን ለጀኔሬሽን የሚተላለፍ የተላለፈም የቆየ ነገር ስለሆነ ትርጉሙን እያወቁ መኖር ተገቢ ነው ከሚለው አንጻር ነው ምናልባት ሽ አንድ ፖይንት ለመጨመር ብዙ የሃይማኖት አሁን ሩቅም አንሄድ ብዙ የሃይማኖት ክብረ በዓሎች ትክክለኛ የሃይማኖታዊ መሰረታቸውን ያጣሉ በብዙ ነገር ለምሳሌ የትኛውም አይታችሁ ከሆነ የሃይማኖት በዓላት ላይ ገና ሚሆን ፋሲካ ሚሆን ምን ይሁን ሴሌብሬት የሚደረገው በዘፈን ነው የዛ ወቅት ላይ ይጠጣል በጣም በስነ ገሌ ገሌ ማለት አልፈልግም ግን በስነ ሃይማኖታቸውን የሚወዱ ሰዎች ናቸው እንደዚህ ይጠጣል ይጨፈራል ይዘለላል ይዘፈናል አሁን ግን ሌላ ጊዜ የሚደረግ። መደረጉ ልክ አደለም ግን ሌላ ጊዜ ቢደረገ ነው የሚሻለው እንደውም የክብረ በዓሉ የሰለብሬሽኑ መሰረታዊ ፅንሰ ሀሳብ ያ ሳይሆን ቀርቶ ግን ያው እንግዲህ ደስ ይሌለ ለስጋ በቃ እንዲ የሴሌብሬሽን ቀን ነው የፌስት ቀን ነው እየተባለ እና ይበረዛሉ በአንድም በሌላ መንገድ ሃይማኖታዊ ክብረ በዓሎች እየጭፈራ የዘፈን የንትን እስኪሆኑ ድረስ ይበረዛሉ ስለዚህ በእውቀት ሲሆን ሁሉ ነገር በማስተዋል ና በእውቀት ሲሆን ለትውልድ ይሄን ማስተላለፉ ጥሩ ነው ከሚለው ኢብሳ ያለው ላይ እንት ማድረግ የምፈልገው ማተኮር የምፈልገው ይሄ ስርአቱ ጠቃሚ ነው ብዬ አስባለሁ ማለት ስርአቱ ወደ ክርስቶስ ይጠቁማል ግን ኢንቴንሽናሊቲው ስናደርገው እኔ ያሁን እየበረዘ ያለው ስርአቱ አይደለም ከዚህ ውጪ ማለት ስርዓቱ ማለት ለምሳሌ አሁን አርባ ቀን መጾሙ እያንዳንዱ ኦብዘርቭ የሚደረጉት ስርአቶች የሚደረጉት ነገሮች በሙሉ ምንድን ነበረ ምንን ያስታውሰናል እያሉ አሁን ለልጆቻችሁ ንገሯቸው አደለ ያለው እሱን ለማድረግ ቀላል ይሆናል በዛ ስርዓት ውስጥ ያለውን ለምን እንደምታደርገው ታቋዋለ ቢባል እንደ እየጾመ እኮ ነው ያሰው እየጾመ ነው ግን ለምን እንደሚጾም በደንብ አያቀውም ነበር በደንብ ሲያውቀው ደግሞ ሀይል ይሆነዋል አይኑ ይከፈታል ይጠቅመዋል ግን እኔ አሁን እያልኩ ያለውት ይሄኛውን ክፍል ሳይሆን ይሄ ወደ ንግድ የሚወሰደው ከሰዎች የተለያዩ የራሳቸውን አላማ ለማስፈጸም የሚያደርጉት ባህል ውስጥ ሌላ ነገሮችን ለመክተት አሁን ለምሳሌ የሃሎዊን አለ ልክ የክሪስማስ ሲዝን አካባቢ የሚከበር ነው በጣም ብዙ ክርስቲያኖችም ያከብሩታል ያን ሃሎዊን ስለዚህ እንደዚህ አይነት ይሄ ዲስትራክሽን የሆኑ ውጭ ከትክክለኛው ሲደረጉ የነበሩ ስርዓቶችን ሪፕሊኬት ማድረጉ የአይሁድ ስርዓትን ይዞ መቀጠሉ ከዛ የአይሁድ ስርዓት ምንድን ነው እየተባለ ጥያቄ ሲጠየቅ እኮ ወደ ትክክለኛው ነገር ያመራል እነዚህ ግን ሶርሳቸው ራሱ አጋነንት የሆኑ ሶርሳቸው ወይም ምንጫቸው አላማዊነት አሁን አቤል ያለው አይነት ወይም ምክንያት የሌለ ወይ ለስጋ የሚመቹ አሁን ብዙ ሰዎች እኮ በተለይ ደግሞ የክርስቶስ ኢየሱስን ልጀት መሰረት አድርገው አስመልክተው አንድ ላይ ይሆናሉ ቤተሰቦች ይገናኛሉ ሁል ጊዜ በቃ እዚ አብረነን ይሄ ጥሩ ነው መልካም የሆነ እሴት ነው አብረ ይሆናሉ ለምንድን ነው ምንድን ነው አብሮ ያደረገን ላያውቁት ይችላሉ ወይም የጌታ መወለድን ላያስቡት ይችላሉ ላይነጋገሩበት ይችላሉ ፍቅር ነው ይላሉ መሰጣጣት ነው ይላሉ ለምንድን ነው ኬት ነው የመጣው ስጦታ ማምጣቱ ናም ኬት ነው የመጣው ብዙ ነገሮች የሚደባለቁ ነገሮች ሊኖሩ ይችላሉ ይሄኛውን ሳይሆን አንድ ሰው እንደውም ብሎኛል በአል ሲደርስ በቃ ልጆቼ የሚጠብቁት በውጭ ሀገር ከ ዌስተርን አለም ውስጥ ያሉ ልጆች ናቸው እና ያሉት እሱ ከአፍሪካ የሄደ ሰው ነው እና ምናለኝ ልጆቼ የሚጠይቁ የሚጠይቁኝ ወጪ የሚያወጡት ወጪ በጣም በቃ ግፍ ይመስለኛል አለ በዚህ ወቅት የሚጠብቁት ስጦት አለ የተለያዩ በአሎች አሉ ካርኒቫሎች አሉ ምንም ስለ ክርስቶስ ያልሆኑ ማለት ነው ስለዚህ በዛ ኢስተር ወይም ፋሲካ ብለው ያልፉታል እንዲሁም ከኢስተር የበለጠ ው የክሪስማስ ነው ብዙ የታወቀው ግን ይሄኛውም ወደዛው የመሄድ ነገር አለው እና እሱኛው ነው የሚያሳስበኝ አሁን ደግሞ ወደ እኛ ስናመጣው ወደ ክርስትና በክርስቶስ ኢየሱስ አምነን ዳግም የተወለድን ክርስቲያኖችን ደግሞ ሳየው ወደዛ የመሳብ ነገር አለ ይሄ መንገዛቸው ስጦታዎች እቃዎች ቤታችንን ስናስጌጥ ለምንድን ነው እነዛን ነገሮች ምናደርገው ለምንድን ነው እንቁላሎቹ የምንሰበስበው እንቁላሎቹን ስንሰበስብ ወይ ልጆቻችን ምንድን ነው የምናስተምራቸው ለምሳሌ እንቁላሎቹን መቀባቱ ችግር የለውም ማስጌጡ ማሳመሩ እነዛ ጥንቸሎቹን ማምጣቱ ችግር የለውም ግን ስለ ክርስቶስ እየነገር ናቸው ነው ወይ እንቁላሉ ይሄ እንቁላል አዲስ ህይወት የሚወጣበት ነው ከዚ አዲስ ህይወት እኛ ደግሞ ያገኘ ነው በክርስቶስ ነው እያሉ እየተናገሩ የህይወት መጀመሪያ ዚጋ ነው እያሉ እየተናገሩ ነው ወይስ ምንድን ነው እና ስዕሉን የማጥፋት ትክክለኛውን አላማ የማደብዘዝ ነገር ያለው እንደውም እኔ ስርአቱ ላይ አይደለም ስርአቶቹን ስንፈጽም ስለ ክርስቶስ ነው ወይም ጥላው ነው ከዛ መጨረሻ ደግሞ ኤንድ ፖንት አለው አደለ ወይም የሚጠቁመው ነገር አለ ምንድነው ሜዲቴት ስናደረግ ወይምእንድናሰናስል ይረዳናል ምን ክርስቶስ እንዴት ነው ለእኔ ብሎ የተገረፈው የተቸገረው የተተፋበት የተናቀው የሚለው እያንዳንዱ ቀኖች ውስጥ የተፈጸሙትን ነገሮች እያስታወስን ክርስቶስን ማክበር እሱ ትክክለኛ ነገር ነው ብዬ ነው ማስበው ግን ከስርአቱ ውጪ ይሄ የተጨመሩ የአረማውያን ባህል አሁን የተለያዩ የንግድ ስርአቶች አዳዲስ ባህሎች በተለይ ደግሞ ወደኛ አገር ስናመጣው ከምዕራቡ አለም የምናመጣቸው ነገሮች እነሱ ሲያከብሩ ሲያደርጉ አይተን ለምን ብለን ሳንጠይቅ ወደ ህይወታችን የምናስገባውን ነገሮች መጠንቀቅ እንዳለብን እንደ ክርስቲያን በጣም መጠንቀቅ እንዳለብን ነው ማምነው ስለ ትንሣኤ ሳስብ የሚደንቀኝ አንድ ነገር አለ የመጀመሪያው የሰው ልጅ እጣ ፈንታውን ሁሌ ይጠይቃል ተወለድኩ አደግኩ ጎረመስኩ ጎለመስኩ አረጀው ሞትኩ ቀጥሎስ ምን ሞት ማብቂያዬ ነው ወይስ ከሞት ወዲያ የሚሻገር ህይወት አለ በታሪክ ውስጥ የተነሳው ትልቁ ጥያቄ ነው ብዬ አምናለሁ። በሚደንቅ መልኩ ይሄ ጥያቄ የታሪክ ማጠንጠኛ እንደሆነ የምታውቁት ጥንታዊ ስልጣኔዎችን ስናይ ለምሳሌ በቀድሞዋ ግብፅ ከሞት ወዲያ ከሞት ማዶ ህይወት እንዳለ ይታሰብ ስለነበር በተለይ ለነገስታቶቻቸው የመቃብር ስፍራን አዘጋጅተዋል አዘጋጅተዋል ብቻ ሳይሆን ሬሳን የሚያደርቁበት ከዛ ሬሳን ብዙ ዘመን አስክሬን ብዙ ዘመን የሚሻገር የሚችልበትን የመሚ ስርአት ፈጥረዋል ፈጥሯል ብቻ ሳይሆን አንዳንዴ ኢቨን ነገስታቶቻቸውን ከፖሴሽን ከንብረታቸው ከቅርሳቸው ካፈሩት ነገር ጋር ሁሉ ህይወት ይቀጥላል ስለዚህ ወደ አንዳንድ ሁሉ የሚደንቅ ነገር ነው እንደዛ አድርገው ያከብራሉ ከዛ ይሄ ግን የግብፃውያን ብቻ አይደለም አክሮስ ዘ ወርልድ ብንሄድ ያም ሀገር ነበረ በቃ የጥንት ዳጋ እስጢፋኖስ አሁን እንትኖች አስክሬኖች የነገስታት አስክሬኖች አሉ ደርቀው የተቀመጡ ኢቨን ከነ ቁሶቻቸው ጭምር ስለዚህ ምክንያቱም ይሄ ጥያቄ የሰው ልጅን ከጥንቱ ነው ቦዘር ሲያስጨነቀው እንዲህ የህይወት መጨረሻው ምንድን ነው መገባደጃው ምንድን ነው እንደዛ ስለዚህ ብዙ ስልጣኔዎች ህንድም ስንሄድ ቻይናም ስንሄድ በብዙ የዓለም ሃይማኖቶች ውስጥ የትንሣኤ ንድፈ ሀሳብ አለ ከዛም ይደንቀው ግን በዛ ተቃራኒ ደግሞ ያሉ ንድፍ ሀሳቦችም አሉ ህይወት እዚህ ጋር ሲያበቃ እዚሁ ይበቃል የሚል አይነት አሳሰቦች ነበሩ ለምሳሌ ከሰዱቃውያን እንደዛ ያምናሉ ከዛ ትዝ የሚላችሁ ከሆነ ክርስቶስን ለምሳሌ በዛ ጥያቄ ሊፈትኑት ሰባት እንግዲህ ባሎች ያገባች የነበራት ሴት በትንሣኤ አያምኑም እንግዲህ ፈሪሳውያን ያምናሉ ሰዱቃውያን ግን አያምኑም በዚህ አስተምህሩ ከዛ ግን ያ ብቻ አይደለም ሐዋር ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክቱ በቆሮንቶሳውያን መሃል የነበሩ የግሪክ ፈላስፎች በስም ይጠቅሳል ስቶይክስ እና ኢፒካሪስ እነዚህ ሁለት የፍልስፍና ስትሪምስ ትንሣኤ ሙታን የለም ተብሎ እየተባለ ግን እዚህ ትንሣኤ የሚሰበክ ከሆነ ይላል ስለዚህ ሁለቱም አይነት አትያዮች ነበሩ ትንሣኤ አለ በብዙ የዓለም ሃይማኖቶች ውስጥ ህይወት በአንድም በሌላም ፎርም ይቀጥላል ብቻ ወይ የሀየር ስፒሪት ሆነን እንቀጥላለን ወይ ሌላ አካል ሆነን እንቀጥላለን ወይ ብቻ ህይወት እዚህ አይበቃም የሚል አንድ አቋም አተያይ ከዛ በዚህ ጥግ ደግሞ አያይ ይበቃል እዚሁ ይበቃል ማቴሪያሊስት ነው አካል ነው ዲኮምፖዝ ያደረጋል ይበሰብሳል አፈር ሆኖ ያበቃል ነው አሁን የክርስትናውን የትንሣኤ ትምህርት ልዩ የሚያደርገው ምንድን ነው ለምንድን ነው እንደዚህ ማጠንጠኛ የሆነው ማዕከላዊ ሆነው ስንል ጆሽ ማክዌል እኔ ደስ የሚለኝ ሀሳብ አለው የዓለም ሃይማኖቶች ይላል አብዛኞቹ ፊሎሶፊካል ፕሪሰፖዚሽን ላይ ነው የቆሙት ወይም ደግሞ ፊሎሶፊካል ሲስተምስ ናቸው ምን ማለቱ ነው ግለሰብ ላይ ተንጠለጠሉ አይደሉም ክርስትና አራት ሃይማኖቶች ብቻ ናቸው ኤንስ አለም ላይ ፐርሰን ላይ ዲፔንድ የሚያደርጉት ሰዎቹ ባይኖሩ ያ ሃይማኖት ሊኖር አይችልም ከዛ ከነዚህ ያው ሶስቱ የአብርሃሚክ ትራዲሽንስ ወይም የአብርሃሚክ ሪሊጅንስ ምንላቸው ናቸው ይሁዲነት ጁዳይዝም ክሪስቲያኒቲ ክርስትና ንድ እስልም እስልምና አለ ከዛ ክርስትናን ከዚህ መሀል ልዩ የሚያደርገው ብቻኛው ሃይማኖት እንግዲህ ባዶ ኢምፒቲ ቶምብ ባዶ መቃብርን እንትን ፕሮሚስ የሚያደርገው ወይም ሚለው ብቸኛው ሃይማኖት ክርስትና ይሆናል ነው ስለዚህ ይሄ የትንሣኤው የክርስትና ማጠንጠኛ የሆነበት ምክንያት ከጥንቷን ቤተ ክርስቲያን ጀምሮ ተረድተውታል በቃ ትንሣኤ አዲስ ጅማሬ ከዛ የእግዚአብሔር ድል አድራጊነት ለዓለማት ሁሉ የሚበሰርበት ሞት የተሸነፈበት ህይወት የጀመረበት ሙመንት እንደሆነ እግዚአብሔር በኩሩን ከሙታን ሄዋ አርጎ ያነሳበት ከዛ በልጁ ደግሞ ላመን ለእኛም ህይወትን የሚሰጥበት መንገድ እንደሆነ ከጥንትም ተረድተውታል ና ስለዚህ ክርስትና ዲፔንድ ን ፐርሰን ኦፍ ጂሰስ የክርስቶስ ትምህርት ላይ ብቻ አይደለም የሚንጠለጠለው ለምሳሌ ክርስቶስ ከሞት ባይነሳ እና ትምህርቱ ብቻ የነበረ ቢሆን እንደሌላው የሃይማኖት ስርዓት ነው የሚሆነው ሞራል ፊሎሶፈር ነው የሚሆነው ትልቅ የሞራል ፈላስፋ ወይ የሰጠ ኢቲሲስት ወይም ሞራል ፊሎሶፈር ይሆናል ስለዚህ ከኮንፊሽስ አንለየውም እንደዛ ነበረ ቢሆን ከዛ ስለዚህ ክርስትና ኦን ቲችንግ ኦፍ ጂሰስ ብቻ አይደለም ወይም ኦን ዲድስ በክርስቶስ ስራዎች ላይ ብቻ በተአምራቱ ላይ ብቻ የተንጠለጠለም ኦን ዘ ፐርሶን ኦፍ ጂሰስ በዋናነት ስለዚህ ለምሳሌ ክርስትናችን ልክ የሚመጣው ለዛ ነው ያለውን ሆነ ያው ሆናለው አለ ህያው ሆነ ሞቱ አልቀረም ስለዚህ እግዚአብሔርም ልጁን ከሙታን ህያው አድርጎ በማስነሳቱ ፐብሊክሊ ቪንዲኬትድ ሆኗል ጻድቅ አምላክ ሆኗል የታሪክ ገዢ እንደሆነ አስመስክሯል ተመስክሯል ልጁም እንደተባለውም ክርስቶስ እንደሆነ የሚቤዥን መሲህ ክርስቶስ እንደሆነ በአደባባይ ተመስክሯል ማለት ነውና እና ይሄንን መጠቆም እፈልጋለሁ ከቆሮንጦስ 15 ንም በተለይ በዚሁ ብርሃን ማንሳት የምንችል ይመስለኛል በቃ ትንሣኤው ከሌለ ጳውሎስ አጠቃላይ እምነታችን ከንቱ ሆኖ አል ነው አጠቃላይ እምነታችን ከዛ ምስኪኖች ነን ከሁሉ የከፋ ከንቶች ነን በእግዚአብሔር ላይ ሀሰተኛ ምስክሮች ነን አሁንም እስከ ኃጢአታችን ነን የኃጢአት ስርኤት እንኳ ለዛ ነው አሁን ብዙ ጊዜ ስቅለቱን ስቅለቱ ላይ መስቀሉ ላይ እናተኩራለን ልክ ነው ቲዮሎጂ ኦፍ ክሮስ መስቀሉ ማዕከል ነው ማጠንጠኛ ነው ልክ ነው ከዛ ግን መስቀል ላይ ሞቶ ብቻ ቀርቶ ቢሆን ክርስትና ሙሉ መልኩ አይመጣም እንደውም ስለዚህ ህማማቱም ላይ እናተኩራለን ልክ ነው ከዛ ስቀላቱ ላይ እናተኩራለን ልክ ነው መስቀሉ ላይ እናተኩራለን ልክ ነው በዛው በዛው ኢንቴንሲቲ እንደውም በሚበልጥ ኢንቴንስቲ ትንሳኤው ላይ ደግሞ እንድናተኩር መጽሐፍ ግድ ይለናል በቃ እስካሁንም በኃጢአታችን እንጸና ነበረ ስለተነሳ ነው የጸደቅ ነው የኃጢአት ስርኤትን ያገኘ ነው ስለተነሳ ነው ሞትን ድል ስላረገ ነው እኛም የዛ ትንሣኤው እማኝ ምስክር ሂዱም ያላቸው ያንን ያንን ስለዚህ ድል መንሳቱን በምድር ዳርቻ በምድር ስፋት ሁሉ የሚናገሩ የታመኑ ምስክሮች እኛም በአሉን ስናከብር በእርግጥም ክርስቶስ ህያው እንደሆነ እኛም የትንሳዩ ምስክሮች እንደሆንን እያሰብን ብናደርገው ቅድም ሂሉ እንዳለችው አንዳንድ በቃ ከትርጓሜው ጋር ሲሆን ሁሉ ነገር ልክ ይመጣል ትርጉሙን እንወቅ ነው ምን እያደረግን እንዳለ ምን እየመሰከርን እንዳለ ምን እያል እንዳለ አውቀን እናርገው መብልና መጠጥ ብቻ አይሁን እነዛ አንድ አካል ናቸው ፓርት ኦፍ ትራዲሽን ናቸው ስንሰበሰብ እናደርጋቸው ናቸው ግን እንጀራ የቆረሱት እነ ጴጥሮስ ሲቆርሱ ምን እየቆረሱ እንዳሉ ያውቁ ነበር ለአዲስ ኪዳን የሚሆን አካል የበጎ አካል እየተቆረሰ እንዳለ ያውቁ ነበር የዛ ነን እያሉ ነው ወይኑ ሲጠጡ ስለ ኃጢአት ስር የተፈሰሰን ደም እያሰቡ ነው የዛ ምስክሮች ነን እያሉ ነው ነው ጴጥሮስም ሐዋርያት ስራ ምራፍ ሁለት በባለ ሀምሳ ወይም ኦንዘዴ ኦፍ ፔንቴኮስት ስብከቱ ላይ በጣም ነው እዛ ላይ ነው ያተኮረው የሰቀላችሁትን እና ተሰቅላችሁታል ግን እግዚአብሔር አምላክ ህያው አርጎ አስነሳው ጌታም አዳኝም አደረገው ለዚህ ነገሮች ሁሉ ደግሞ እኛ ስብስሮች ነን አሁን የምታዩት እንግዳ ነገር ምንድን ነው ሰክረው አይደለም እንደ ተስፋ ቃሉ ልጁን ከሙታን ያው አርጎ ያስነሳ ያው አምላክ እንደ ተስፋ ቃሉ የተስፋውን መንፈስ ሰጥቶን ነው ሄዶ ኢዌልን ወደኋላ ይጠቅሳል ስለዚህ ትንሣኤው ነው አቋማቸውን የቀየረው በቃ አተያያቸውን አለማቸውን በጠቅላላ የትንሣኤው ምስክሮችም ሆነው ነው አንዳንዶች ለምሳሌ ክርስትና ቅድም ትንሣኤ የለም በፊትም የነበረ ትምህርት ነው አልኩ ሰዱቃውያን ይሉ ነበር ስቶይክስ ይላሉ ኢፒካሪያንስ ይላሉ አንዳንዶች ደግሞ ጭራሽ አይ በመስቀል ሲጀምርም ክርስቶስ አልሞተም አሁን ዘስቡን ቴዎሪ ይባላል ደካከመው እንጂ ግርፋቱ አዛለው እንጂ ነብሶ ወጣችም ነበር ስለዚህ እያጣጣር የነበረ ሰው ነው ተነሳ ምትሉት አያይ ዘ ሮመንስ ዘይ ኖ ቱ ኪል የሚገድሉበትን መንገድ ያውቃሉ አሁን ሜዲካል ኤቪደንስ ሁሉ አለን ጃማ ላይ ጆርናል ኦፍ አሜሪካን ሜዲካል አሶሲሽን ላይ የወጣ በትክክል ሞቷል ከዛ የወንጌል ጸሀፍትም ይሄንን ዮሐንስ ለምሳሌ ያነሳል መቶ አለቃ ወጋው ጎኑን ውሃና ደም ቀላቅሎ ፈሰሰ ነብሱን እንደሰጠ አራቱ በቃ በጽድቅ ለሚፈርደው ለአምላኩ ነብሱን ሰጥቷል ስለዚህ ሞቱ የተረጋገጠ ነው ከዛ ወዲያው ደቀ መዛሙርቱ ሰርቀውታልም የሚለው ክስ ያኔም የጀመረ ነው ምክንያቱም ትንሣኤው ነው የእምነታችን ማጠንጠኛ የክርስትና ጉልበት ነው ክርስትና መወለጃም እሱ ይመስለኛል አይደለም ቤተክርስቲያን የተወለደችውም በትንሳኤ ነው የጀመረችው ትንሣኤ ላይ ነው ምናልባት ለአለም የተገለጠችው ቅድም በተባለው በበዓል አምሳ ቀን መንፈስ ቅዱስ በወረደ ጊዜ ስለሆነ ሰዎች የቤተ ክርስቲያን ልደት የቤተ ክርስቲያን መወለድ ያ ኩነት እንደሆነ አድርገው ያስባሉ ግን ሪሊ ቤተ ክርስቲያን የተወለደችው በክርስቶስ ኢየሱስ ትንሳኤ ነው ትንሳኤ ባይኖር ቅድም ያልካቸውን የቆሮንቶስ ላይ ያሉት ነገሮች ምራፍ 1 ላይ ያልካቸው ነገሮች በሙሉ የቤተ ክርስቲያን ጻፈንታ እነሱ ነበሩ ግን ኢየሱስ ክርስቶስ ከሙታን በመነሳቱ እኛን ህያዋን አደረገን ህያዋን ምስክሮች ሆነን ወጣን ቤተክርስቲያን የጀመረችው እዛ ጋ ነው ባትገለጥም ጀምራለች እዛ በመነሳቱ በመነሳቱም ነው ደግሞ ተስፋው ፈሰሰ የሚለው እሱን ስላስነሳው የመንፈስ ቅዱስ መምጣት ራሱ አሹራንሱ ማስተማመኛው የኢየሱስ ክርስቶስ መነሳት ነው ኢየሱስ ስለተነሳ ነው የኃጢአታችን ስሬት እንዳገኘ ነው ያወቅ ነው ኢየሱስ ስለተነሳ ነው መንፈስ ቅዱስ የወረደው ኢየሱስ ስለተነሳ ነው እኛም ምስክሮች ሆነን የወጣ ነው ሐዋርያቱም በተለያየ ስፍራ ስደት ለምን እንደሚደርስባቸው ሲናገሩ ኢየሱስ ክርስቶስ እንደተነሳ ስለሰበኩ ነው የሐዋርያው ጳውሎስ ስብከት የሚታወቀው ኢየሱስ ተነስተዋል በሚል ነው እንደውም የሆነ ቦታ ላይ ለማምለጫነት ሁሉ ሲጠቀመው እናያለን ፈሪሳውያን ና ሰዱቃውያንን አጣልቷቸው ነገር ነው ያመለጠው ትንሣኤ ሙታንን ስለምሳብክ እኮ ነው ይህ ሁሉ መከራ የሚደርስብኝ ሲል በፈሪሳውያን እና መካከል ታላቅ ክርክር እና ጸብ ሆነ በዚህ ምክንያት ሲያመልጥ ያለን የእሱ ዋና ስብከቱ ያ ስለሆነ ወደ ግሪክ ሄዶ ለአቴና ሰዎች ስለ ሙታን ትንሳኤ የነገራቸው ሙታን ትንሳኤ አዲስን ትምህርት የሚናገር ይመስላል እስኪ በሚቀጥለው ሳምንት ብለው የሄዱት በሄደበት ቦታ አዲሱ ትምህርት እሱ ነው በቃ እስከዛሬ ካሉት ሃይማኖቶች እስከዛሬ ቅድም እንዳልከው የክርስትና ልዩታው። ይሄ ነው በቃ ኢየሱስ መሪው ሐዋርያው የዚህ የክርስትና እምነት ሐዋርያ የሆነው መሪ የሆነው ተነስቷል መባሉ ነው ብዙ ሃይማኖቶች አሉ ልዩ ልዩ መሪዎች ያሏቸው ግን ያልተነሱ መሪዎች ያሏቸው የክርስትና ዩኒክነስ ልዩታውም ይሄ ነው መጀመሪያውም ይሄ ነው አሁንም እያስቀጠለን ያለው እሱ ነው ምስክርነታችንም ይሄ ነው ኢየሱስ ክርስቶስ ተነስቷል የሚል ማለት ነው ኢቨን መዳናችን ራሱ ከእሱ ጋር የተሳሰረ ነው ሮሜ ምራፍ 10 ቁጥር 17 ላይ ኢየሱስ ክርስቶስ ጌታ እንደሆነ ባፍ ብትመሰክር እግዚአብሔር ደግሞ ይህን ኢየሱስን ከሙታን አስነስቶታል ብለ በልብ ብታምን የእምነታችን ራሱ ዴፊኒሽኑ ወይንም ፍቺው ኢየሱስ ተነስቷል ስለዚህ እኛ ምን እነሳለን ጳውሎስ ያለን እሱን ነው ኢየሱስን አስነስቶታል የሞቱትን በእሱ ሆነ ያንቀላፉትን ደግሞ ከእርሱ ጋር ያስነሳቸዋል ይሄ ነው በቃ የእምነታችን መሰረት ራሱ ና ዋናነቱ በጣም ሊሰመርበት የሚገባ ነገር ነው የዛን ያክል ትኩረት አግኝቷለ የሚለው ጥያቄ እንዳለ ሆኖ ማለት ነው ያ ነው ስለዚህ አንደኛው ኦረዲ ከጅምሩ ነው ይሄንን ትንሣኤውን ለማደብዘዝ የትንሣኤውን መልእክት ለመቀማት ሙከራዎች ስለዚህ ሰርቀውታል ካልሆነ ቅዠት ነው ሌላኛውን አሁን ነው በቃ ሀሉስኔት እያደረጉ ነው ይሄ ፖስት ሪዘርክሽን አፒረንስስ ያድንናል ይቤዥናል የኤማውስ መንገደኞች የልብ ስብራታቸውን እኮ ማየት እንችላለን ተስፋ አድርገ ነው ነበረ ይሄኛው ሰው ይለያል ብለን ነበረ ምክንያቱም ኒኮለስ ቶማስ ራይት ወይ ኤንቲ ራይት የአዲስ ኪዳን አጥኚ ነው ሰርፕራይዝድ ባይ ሆፕ የሚል መጽሐፍ አለው እና እዛ መጽሐፉ ላይ የሚያነሰው አንድ ነገር በአንደኛው ክፍለ ዘመን ክርስቶስ በተወለደበት ዘመን በትንሹ አስር ሲደመር መሲነኝ የሚሉ ሰዎችና እንቅስቃሴዎች ነበሩ መሲነኝ ያሉ ግለሰቦች ከዛ ደግሞ መዛያኒክ ሙቭመንት እነዛ ግለሰቦች ላይ ተንጠለጠሉ መሲያዊ እንቅስቃሴዎች ነበሩ ከዛ እንግዲህ እነዚህ ይሄኛው ልዩ ነው ብለን ተከትለነው ነበር ነው እንደዛ የተነሱትን ሁሉ ሮሚያው ሰብራ ነው የላከቻቸው ይነሳሉ ህዝባዊ አመፅ ሳያስነሱ ይመታሉ ስለዚህ ሀሉስኔት እያደረጉ ነው በቃ አወደ ፍጻሜው በጣም ክፉ ስለነበር ያድነናል ያሉት ተተፋበት ይቤዠናል ያሉት ተንጠለጠለ ሊያው ምርቃን የሾህን አክሊል ደፋ ይሄ በፍጹም የመሲህ ፍጻሜ አይደለም ስለዚህ በጣም በዛ ልባቸው እጅግ ስለተሰበረ ትንሳኤውን ሆነ ብለው የፈበረኩት ስቶሪ ነው ብለው ሁሉ የሚከራከሩ ሰዎች አሉ አሁንም ድረስ ሆነ ብለው ፈጥረውት ኖ ሂስቶሪካሊ እንደዛ አይደለም ትንሣኤው አንዳንዶች ኢቭን ለሐዋርያቱ ብቻ አይደለም ሉቃስ ለምሳሌ ጳውሎስ አንደኛው ቆሮንጦስ ላይ መጀመሪያ ለኬፋ ታየ ይላል ቀጥሎ ለ መቶ ፓብሊክ ኢቨንት ነበር ፓብሊክ አሬና ላይ መቶ ከዛ እንደውም ይጠቅሳል አንዳንዶቹ አሁንም ይሄን መልእክት እንኳ ስጽፍ በህይወት አሉ ይላል የትንሣኤውን ክርስቶስ ያዩ ከዛ ጳውሎስን ተገለጠል የሚለው ያ የትንሣኤው ክርስቶስ ነው እንደ ጳውሎስ ጠንካራ አይሁድ የነበረን የይሁዲ እምነት ተከታይ ፈሪሳዊ የነበረን ስለ ጽድቅ ከሆነ ቀናተኛ የነበረ ክርስቲያን ያሳድደ የነበረን ሰው የቀየረው ያ የትንሣኤው ክርስቶስ ሞት እንድላርጎ የተነሳው ክርስቶስን ስላየ ነው ስለዚህ እያለ በኋላም ለያዕቆብ ከዛም ቶማስ እዚህ መሀል ሲጠራጥር ጥርጣሬ አሁን የጀመረ አይደለም ስኬፕቲክስ በፊትም ነበሩ አይ ብሎ እንግዲህ አይቶ ዳሶ ጌታዬም አምላኬም ብሎ ሰግዶለታል ስለዚህ አልሞተም ተሰርቋል ሬሳው አይ ቃሽተው ነው ሀዘናቸው ስለበረታ ራሳቸውን አፒዝ የሚያደርጉበት የሚደልሉበት ኖ ተነስቷል በቃ ብሎ ሚቶሎጃይዝ አደረጉት ብለው ያስቧል ግን በታሪክም ከየትኛውም ነው ሚረክል ተአምራት በላይ the most historically attested ይሄ ነው ከረሳችን ብዙ አንውጣ እንጂ በዛም ይፈተሽ ሲባል እጅግ ከሀዲ የሚባሉ ሰዎች እንኳ ሳይቀር ብዙ የታሪክ ማስረጃ ያለው ሂስቶሪካል ኢቨንት እንሳ ነው ይላል መከራከሪያ ነጥቦችን ብዙ ሪል ወይም ሪል ኢንሲደንት እንደሆነ ማንሳት ይቻላል ግን መንፈሳዊ ትርጉሙ ግን ከታሪክ ክስተቱም እጅግ ይተልቃል በሐዋርያቱ ልብ ያደረገው በእኛም ልብ ያደረገው የሰጠን ተስፋ ስለዚህ አንቀላፉትን አንቀድም የምንለው ለዛ ነው የወደድናቸው ሰዎች ታሪኮ ነው አይቀሩም የተለየናቸው ቤተሰቦቻችን ጓደኞቻችን የስራ ባልደረቦች የፍቅር አጋሮች በአንድም በሌላም አጋጣሚ የትንሳኤ እምነት ነው ያለን የትንሣኤ አካል እንጠብቃለን የትንሳኤ አምላክን እናመልካለን ለዛ ነው ክርስቶስም አላዛርን ከሙታን ሲያስነሳው ትንሣኤም ህይወትም እኔ ነኝ አለ እና ትንሣኤው ዋጋው ያን ያህል ትልቅ ነው ያን ያህል ግዙፍ ነው የተወዳችሁ ተመልካቾቻችን በድጋሚ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል መታሰቢያ በሰላም አደረሳችሁ እያለን መልካም በዓል እንዲሆንላችሁም እየተመኘን እኛ ፕሮግራማችንን እዚህ ላይ እናጠናቀቃለን ስትከታተሉ የነበረው ሽማ ፖድካስትን ነው ትግስት እጅጉ ኢፍሳ ቡርቃ ህሊን አጥላባቸውና አቤል ዘውዱ ነበርን እንደዚህ በበዓል አሻብርቀን ከእናንተ ጋር የነበር ነው ሳምንት በሌላ ጉዳይ እንጠብቃችኋለን እስከ ሳምንት መልካም ሳምንት እነዚህ የኔ ልጆች ናቸው የናንተን ደግሞ ኑ እናውሰዱ እነዚህን ሀገር ተረካቢዎች ባሉበት ስፍራ በወር አንድ ሽብር ብቻ በመስጠት ከእግዚአብሔር ጋር ቁም ነገር ማቃት ይቻላል የችግሩን ጥልቀት ስሰማ ልቤ ቢደማም ጥቂት ደጋጎች ደርሰውላቸው አድገው ተምረው ለቁም ነገር በቅተው ደግሞ እነሱን በተራቸው የዛሬ 2 ዓመት እነሱ ያልፉበት በነበረው ጎዳና ዛሬ ያለፉ ላሉ ልጆች ደርሰውላቸው እነሱን ለመደገፍ ጎንበስ ቀና ሲሉ ሳያቸው ልቤ በጣም ትልቅ ተስፋ እነዚህ ህጻናት ዛሬ ካገኘ ናቸው ከደረስንላቸው ካቀፍ ናቸው አለሁላችሁ ካል ናቸው የሀገር ኩራት የወገን አለኝታ ነው የሚሆኑት ነገር ግን ዛሬ አይተን እንዳላየ ብናልፋቸው ብንጨክንባቸው ያልተዘራ ፍቅር አይበቅልምና ነገ የሀገር ስጋት የወገን ጥላት እንዳይሆኑ ሰጋል ላለፉት 23 ዓመታት ብሔር ቀለም ፆታ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር እያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል ኑ ተባብረን ወገኖቻችንን እናግዝ አለኝታ እንሆናቸው ነገ ደግሞ እነሱ የሀገር ኩራት ይሆናሉ በወረ አንድ ሺህ ብር ብቻ አንድን ልጅ ለቁም ነገር ማብቃት ይችላል